ስለምናገረው ልሳን ይሄ ነገር ግን መጽሐፍ ቅዱስ ምን ይላል በፍጹም ለአንድ ደቂቃ መስማት አንፈልግም መንፈስ ቅዱስ ላይ ያለው ብዥታ እየጨመረ አልመጣም ለምምዶቻችን ኢየሱስ ያህል ነው ይሁንብን ለዛም ደግሞ ሰው ተፈውሷል ብሎ ሞቶ ተፈውሷል የተባለው ነገር ከንትን ሳይወርዱስ ታውን በቲቪ ይያሳል ወንጌል እኮ ቁስማግኛ ነው ስለዚህ ሪቫይቫል ካልሆነ አሁን ያለው እንቅስቃሴ ምንድነው ታዲያው ጮኸት አንድ ጊዜ በጣም እንጫዋለን ምናምን አይነ የሚባሉ ነገሮችን መጀመሪያ ከአባ ተክሳናት ምናም ውጭ እኮ ይባሉት ኢመርጂንግ ቸርች ምን ያያል በተረጋጋ መንገድ ቃል እግዚአብሔርን ሰምተ መስማት ማትችልበት ደረጃ ላይ ነው እንዴ ስለዚህ አገልጋዩ ከንትን ካለ ያው አንተም አስጨብጠ ሰውየውም ይናገራል ሄደ ወለፉ ለውድድር ብቅፍ ትሆናለህ ቀጥታ ከመጽሐፍ ቅዱስ ልስበካችሁ ትንቢት ላምጣላችሁ ያለ ሰው ቆይ እግዚአብሔር መንፈስ ቅዱስን በዚህ ልክ አምጥተ ነው የሚደሰተው ዳንኪራው ሲሞቅ ያገልጋይ መዋዋስ መጣ ቸርቾች ድንበራቱ አገልጋዩ የሚናገረው ነገር ሁሉ ይሁንብኝ ሁሉ የሚያምን ምን ተፈጠረ ትንቢት አንዱ የሚያስፈራው ነገር ለሌላ መንፈስ ይያጋለጠ ነው ያሁን ያለው አድማጭ ተመልካቾቻችን ይህ እይታ የተሰኘው መድረካችን ነው እይታ በየሳምንቱ አዳዲስ ሐሳብ ከተለያዩ ባለድርሻ አካላት ጋር ይዞድናንተ ይቀርባል ዛሬ ለዚህ መድረክ እንግዳ ጋብዣለሁ የዛሬው እንግዳዬ ተገኝ ሙሉጌታ ይባላሉ ተገኝ ሙሉጌታ ጥሬን አክብሮ ስለመጡ በኔና በእይታ ተመልካቾች ስም እጅግ አድርጌ አመሰግናለሁ እግዚአብሔር ያክብርልኝ ዛሬ ካንተ ጋር በዚህ መድረክ እንድንነጋገር የምፈልገው ከመንፈስ ቅዱስና ተያዥ ርዕሰ ጉዳዮች ጋር ነውና ወደዛ እንገባለን ከዛ በፊት ግን ተመልካቾች ተገን ሙሉጌታ ማን ነው ቢሉ በተወሰነ መልኩ ራስክን እንድታስተዋውቅ እስኪድሉላ አንተ ልስጥ አመሰግናለሁ እንዳልከው ስሜ ተገን ሙሉጌታ ነው ስነ መለኮት አስተማሪ ነኝ አማኝ ነኝ አገልጋይ ነኝ የአማኑኤል ባፕቲስት ቤተክርስቲያን አባል ነኝ አገልጋይ ነኝ አሁን ብዙን ማገለግለው በማስተማር ነው ስነ መለኮት አስተምራለሁ መጽሐፍቶች ጽፌያለሁ ያው አሌክስ እንደምታውቀው የህይወት ጸጋና ቀጋ ምትል ትንሽዬ መጽሐፍ አለችኝ መጀመሪያ መጽሐፍ ከዛ በኋላ ከዲቮሽናል መጽሐፍ ወደ አካዳሚክ መጽሐፎች ገብቼ የእግዚአብሔር ክርስቶስ እና ደግሞ ዛሬ አንድ አመት በፊት ደግሞ የእግዚአብሔር ቤተክርስቲያን መጽሐፍ ጽፌያለሁ እነሱ ውስጥ መጥለያሉ ማለት ነው እንግዲህ አሁን ደግሞ በጄ የእግዚአብሔር መንፈስ መጽሐፍ እየጻፍኩ ነው እግዚአብሔር ቢፈቅድና ብንኖር መስከረም አካባቢ በአዲስ አመት ለማውጣት ሞከራለሁ መልካም እንግዲህ ወደ ሶስት መጽሐፍቶች ለህትመት አብቅተሃል እስከዛሬ በተለይ ደግሞ ሁለቱ በቤተ ክርስቲያን ትልቅ ተነባቢ ሆነዋል የእግዚአብሔር ክርስቶስና የእግዚአብሔር ቤተ ክርስቲያን በጣም ጥሩ መጻፍቶች ናቸው ሁለቱንም መጻፍቶች የማየት እድል ገጥሞኛል በጣም ጥሩ አካዳሚክ መጻፍቶች ናቸውና አሁን ደግሞ እግዚአብሔር መንፈስ ቅዱስ የሚል ጥናትን መሰረት ያደረገ አካዳሚክ መጻፍ እያዘጋጀህ ነው ወደ ጥቅምት መስከረም ላይ እጃችን ይገባል ተብሎ ይታሰባል በጣም ትልቅ ስራ ነው ይሄ ስነ መለኮት ታስተምራለህ የእግዚአብሔርን ቃልም በመድረክ ታገለግላለህና ዛሬ የምንነጋገርበት ርዕስ በብዙ መልኩ ካንተ ጥናትና እይታና ምርምሮች ጋር በደንብ ይያያዛል ምርምሮች ስንል የእግዚአብሔር ቃል እንድንመራመር ያዛል ቃሉን መሰረት አድርገን እንድናስብ እንድናሰላስል እንድንጠይቅ ይፈቀዳል እና አንዳንድ ጊዜ ምርምር ስንል ሰዎች ቃሉን የሌላ ቃል ያደርጉታል ለኛም የማይገባ ቃል ያደርጉታል ግን የእግዚአብሔር ቃል ይሄን ይፈቅዳል እንደዚህ አሰላሳዮች እንድንሆን ጠያቂዎች እንድንሆን ይፈቅዳልና እስኪ እንደው በኋላ ወደዛ እንገባለን በቤተ ክርስቲያን ረጅም ጊዜ በመድረክ አገልግሎትም ቆይታልና እስኪ ዛሬ ከዚህ እንጀምር የኢትዮጵያ ቤተክርስቲያን ያሳካቻቸው ስኬቶች ምንድናቸው? ብዙ ጊዜ እንግዶችን ስጠይቅ የቤተክርስቲያን ችግሮች ምንድናቸው ብዬ ነው የምጀምረው። ዛሬ ግን ካንተ ጋር የኢትዮጵያ ቤተክርስቲያን ያሳካቻቸው ምንላቸው ነገሮች ምንድናቸው? እንደ አገልጋዮች እንደ ቤተክርስቲያን ስኬቶቻችንንም ውድቀቶቻችንንም ማወቅ
Yes. Lebih Kristian, jika tak kami selohana, zari bezinya awal diskin nampak. Mendono itu lebih Kristian asakacu. Tegan itu lebih Kristian sehat. Mendono sekitu abu leh sebab. Yang gelaran lebih Kristianat sekit betulai banyak zaman siun. Allo, malah ulik zi edfun gudfun bicar lemenau. Yafatata inna bekutram bekontentim daraja tetsanu alu, turu impacta uchalu. Ani ande nyaw ye wangilaan tetsanu milaw sawwuch ye imnatachon masarat ikzebri kaalla indi adargu, adargual. Ye kaalu atarguagum ye tala ye likar lim likkanu bilan ye bitus kirkir lin nara ginchila laninji lilu chumhaymanu tumsi jammar ክርክራቸውን የክርክር መፍቻ ያደረጉት የእግዚአብሔር ቃል ባለስልጣንነትን ወይም ደግሞ የእግዚአብሔር ቃል መሰረት መነሻነትን ለብዙዎቹ አስተዋውቋል አለ ወጣቶቻችን አሁን ያሉት ቸርቾች በሙሉ በተለያየ መንገድ ይስበኩት ያው ጉድፎቹን ምናምን እርስ በርስን እናወራው እንጂ ስቲል መጽሐፍ ቅዱስ ማዕከል በሆነ መልኩ ነው እናወራው ይሄንን ለሌሎችም ሃይማኖቶች እንትን አሳይታለች ተጽኖ አለው በአብዛኛው ድሮ መድረኮቻቸው ለእግዚአብሔር ቃል ማንሰማባቸው እምነቶች አሁን እግዚአብሔር ቃል ይሰበካል ይሄ ወንጌላውያን ያመጡት ተጽኖ ነው ወንጌላውያን በዚህ በእውቀት ደረጃ የሆነ ያገልግሉ ብቻ የካህኑ ብቻ የሚባል የመጽሐፍ ቅዱስ እውቀት የለም ሁሉም ሰው ካህን ነው የሚል አመለካከትም ስላለ በፕሮቴስታንት ዘንድ እዚህ መጽሐፍ ቅዱስ እውቀት ይሄ በመጽሐፍ ቅዱስ አረዳ በመጽሐፍ ቅዱስ አነባበብ በመጽሐፍ ቅዱስ ተደራሲነት የወንጌላን ድርሻ ትልቅ ነው ብዬ አስባለሁ ይሄ በጣም ትልቅ እንት ነው ሌላው እንደ ህዝብም ቁጥራችንም ቀላል አይደለም አሁን የዛሬ 100 አመት እና የዛሬ 50 አመት ደርግ ጊዜ ምናም ሲታሰብ በምንም መልኩ ይሁን ያው እንደ ቤት እንደ ሰነ መልኮት መምህር ወይም እንደ አስተማሪ እንደ አገልጋይ የህዝብ ጥራት የለውም እንደዚህና ምንን ልንችላለን ምንም ይሁን እግዚአብሔር ቀላል መንገድ አቀርባል ወደሱ ምን ቀርብበት ክርስቶስን ማመን ነው ስለዚህ ያ ህዝብ ወደ ቤተክርስቲያን ተቀላቀሏል አምኖ ተቀላቀሏል ቁጥሩ ቀላል አይደለም ስለዚህ ኢምፓክት አለው ቁጥሩ ቀላል አይደለም ሲግኒፊካንት ቁጥር አለ ይሄንን ትልልቆቹ እግዚአብሔር ሰዎች የወንጌላን ለተሰማ ያላችሁ ሰዎች ሲናገሩት እግዚአብሔር ሰምታል አይ ቲም በመንግስ ደረጃ ሁሉ እስከነሰማ ሆነናል ቁጥራችን ቀላል አይደለም ማለት ነው የውስጥ ችግር ብዙዎቹ ስለአወሩት ብዙ ማውራት አይቻለም አያስፈልግም ልልህ ነው ግን በቁጥር ደረጃም ሆነ እንደገናም ደግሞ የእግዚአብሔር ቃል የእምነት መሰረት ነው ክርክራችን የሚፈታው በዚህ ነው በክርክር ልንረታ ምን ይችላል በዚህ ነው ተሳሳትንም ከተባለ ከዚህ በዚህ መሰረት ነው የሚለውን ነገር በውጩ እንደገናም ደግሞ በቤት ውስጥም እግዚአብሔርን ቃል ተደራሲነት መልካም ተጽኖ አለው በያስባለሁ መልካም ተጽኖዎቹ እነዚህ ናቸው በያስባለሁ ስለዚህ ይያልከን ያለው በጎ ተጽኖዎችን ጨምሯል በቁጥርም ቢሆን ያለን ነገር ቀላል አይደለም እንዲሁም ደግሞ መድረኮቻችን መጽሐፍ ቅዱስን መሰረት ያደረገ ትምርቶችን ማስተማር ከኛ አልፎ ለሌሎች ቤተምነትም ሳይቀር የኛ ልምዶች ተጽኖ ፈጥረዋል የሚለውን ነው የሞስደው አዎ ምንም እንደዛ ነው መልካም ብዙ የቤተክርስቲያን ችግሮችን ከሌሎች መሪዎችና ባልድሻ ካጋ ስላነሳን ዛሬ ግን በዚህኛው ሆነም ደሞ መንገድ አይተን መሄድ ስላልለብን ነው እስኪ በቀጥታ ወደ ዛሬው ዋንኛ ረሰ ጉዳይ በተለይም ደግሞ አንተ ጥናትን መሰረት አድርገ አሁን አካዳሚክ ደረጃ ባለው መልኩ የጻፈው ያለው የእግዚአብሔር መንፈስ ቅዱስ መጽሐፍ መሰረት አድርገ የኢትዮጵያ ቤተክርስቲያን አውድርጋ አያይዘን ስለ መንፈስ ቅዱስ በታሪክ ውስጥ የተዛባ አመለካከት ምንድነው አንደኛ በታሪክ ውስጥ ያለውን ነገር ባጭሩ ብናየው ከዛ ደግሞ ከኛ አውድ ጋር ደግሞ ያለውን ነገር እንመጣበታለን ግን ስለ መንፈስ ቅዱስ በታሪክ ውስጥ ምንድነው የተዛባው ነገር ምንድነው የተዛባው አመለካከት ከመንፈስ ቅዱስ ከመጣበት ተልኮ አንጻር መንፈስ ቅዱስ ለቤተ ክርስቲያን ከተሰጠበት ወይም ደግሞ ከመጣበት እግዚአብሔር መለኮት መንፈስ ቅዱስን ከላከበት ሚሽን አንጻር ነው እየተረዳ ነው ያለነው በዛ መንገድ ነው ግንኙነታችን
ከመግዚአብሔርን ቃል መሰረት ባደረገ ከቤተ ክርስቲያን ታሪክ ተነስተን ምንድን ነው ያለው ብጅታው ምንድን ነው በአንተ ምልከታ? በጣም ጥሩ ጥያቄ ነው አሌክስ። ይሄ በጣም ጥሩ ጥያቄ ነው። ከታሪክም ማፋታንም ይህንን ነገር ብንመለስ እና ገልበጥ አድርገን ወደ ኋላ ካየን በታሪክ ውስጥ የነበሩ ጥያቄዎች ወይም የታሪክ ውስጥ የነበሩ የተዛቡ አመለካከቶች በየዘመኑ ካለማወቅ ወይም ደግሞ ነገር ይሁን ጠለቅ ብለን ካለመረዳት ወይም ተሰስበን ካለመመካከር የተነሳ ጥያቄዎቹ ደጋግሞ በየጊዜው አሉ። እነዚህን ጥያቄዎች ከመመለስ በፊት አንድ ነገር በደንብ መናገር አለብኝ። ስለ መንፈስ ቅዱስ ለመጻፍም ይሁን ስለ መንፈስ ቅዱስ ለማስተማር አንዳንድ ጊዜ በሆነ ጎራ ይመጣል። የፔንቴኮስታል ሰው መሆን አለብህ። ፔንቴኮስታል ሙቭመንት በታሪክ ውስጥ በቤተክርስቲያን ታሪክ ውስጥ በኢትዮጵያ ሳይሆን በቤተክርስቲያን ታሪክ ውስጥ የራሱን አሻራ አለው፣ ትልቅ አሻራ አለው። በተለይ ዓለምን በሚሽን ለመدرس የነበረው አስተዋጽኦ የማይደረሱ ሰዎችን ለመدرس ያደረገው አስተዋጽኦ ከዛ ኢንሲደንት ከዛ ጊዜ በኋላ ቀላል አይደለም። እና ግን መንፈስ ቅዱስን ለማወቅና መንፈስ ቅዱስን ለማስተማር አማኝ መሆን እንደገናም ደግሞ የእግዚአብሔርን ቃል ማወቅ በጣም በቂ ነው። የተሰጠው ለሁሉም ስለሆነ ይሄ መንፈስ ቅዱስን እዚህ መጽሐፉ ላይ አንዱ ማቀርበው መንፈስ ቅዱስን ኦርቶዶክስ እንዴት ታያዋለች? መንፈስ ቅዱስን ካቶሊክ እንዴት ያዩታል? መንፈስ ቅዱስን ፕሮቴስታንቶች እንዴት ነው የምናየው? እነዚህ ሁሉ ሶስቱንም ምንመዝነው በራሳቸው አመለካከት ሳይሆን የእግዚአብሔር ቃል ምን ይላል ነው። ስለዚህ አሁን የኦሪንታል ምስራቃውያን መንፈስ ቅዱስ ቤተክርስቲያናችን ኒማቶሎጂካል ነን ወይ መንፈስ ቅዱሳዊ ነን ይላል። ምን ማለታቸው ነው? እዛ እንደምናየው እንደ ያውንኛ መንፈስ ቅዱስ ልምድ የምንላቸው ነገሮች የሉም። ግን እንዴ መንፈስ ቅዱስ ያሉ ምክንያቱም ፌሎሺፑ በዚህ አንድነት አንድ አርጎ ያዘው ወይም ደግሞ ጳጳሳቱን ይሾሙ መንፈስ ቅዱስ ነው እና ቤተክርስቲያን በዚህ ነው የምትመረው ይሄ ነው መልካዋ ይላል። የራሳቸው ብዙ ናሬሽን ስላለው ግን እኛ ጋር ስንመጣ ትንሽ በዚህ በ ቴዎሎጂያኖችም እንደገናም ደግሞ እንደዚህ ልምምዱን በጣም እኛንን ምን ለማመዱ የሚሉ ሰዎች አይን ነገር ማውራት የሚችለው እንደዚህ የሚያረክሰው ነው የሚል ሐሳብ አላቸው። ይሄ ትንሽ የተዛባ አመለካከት ነው። አማኝ ሁሉ ስለዚህ ጉዳይ መንፈስ ቅዱስ ስለመጣበት ጉዳይ እንደመጀመሪያ እንዳነሳው ስለ ዓላማው መንፈስ ቅዱስ የመጣበትን ዓላማ መንፈስ ቅዱስ የሚሰራውን ስራ ማወቅ መቻል አለበት። ምክንያቱም ከህይወቱ ጋር ከመለወጥ ጋር አዲስ ህይወት ከማግኘት ጋር ከክርስቶስ ጋር ከመተባበር ጋር እነዚህ ነገሮች በጣም ይያያዛሉ። በታሪክ ውስጥ ግን መንፈስ ቅዱስ ላይ ትልቅ ጥያቄ የነበረው ሁለት ነገሮች ሁለት አቅጣጫ አለ። አንደኛው መንፈስ ቅዱስ አካል አለው ወይ ዝም ብሎ ኃይል ነው? አካል ካለው አንድ ነገር አካል ስንል ፊዚካሊቲ አይደለም፣ ይሄ ቦዲ ሳይሆን ህልውና ማለት ነው። ህልውና አለው ወይ? በሌላ ቋንቋ ስሜት አለው ወይ? የራሱ ስሜት አለው ወይ? የራሱ ዕቀት አለ ወይ? የራሱ ፍቃድ አለ ወይ? የሚሉ ነገሮች ናቸው። አንድ አካል ምን ነው? የፐርሶኒያ ወይም ሃይፖስተሲስ የሚባለው ነገር በዚህን የሚተረጎመው መንፈስ ቅዱስ እንደዚህ እንደ አብ ሁሉ እንደ ወልድ ሁሉ እሱም በራሱ ልውና ወይም አካል አለ ወይ የሚል ጥያቄ በታሪክ ውስጥ ነበር። ከአርዮስ ጀምሮ ነው ከመጀመሪያ ጀምሮ ክርክሩ አለ። ክርክሩ ነበር ኃይል ነው ሚላለ በብዙ ነገሮች ይመስል እግዚአብሔር አቅሙን ምናም የሚያሳይበት እግዚአብሔር የሚሰራበት መንገድ ነው ሁሉ ብለውም ይታያል። ይሄ በነ ካፖዲሻን ፋዘርስ ወይም እንደዚህ ካፖዲሻን የምትል ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ስማቸውን በአግባቡ ነው የምጠራው። እነሱ አባቶች እንግዲህ ከመጽሐፍ ቅዱስ ከቤተክርስቲያን ልምምድ አንስተው አይ መንፈስ ቅዱስ በራሱ ልውና ያለው እንደ አብ ሁሉ እንደ ወልድ ሁሉ መንፈስ ቅዱስም አካል አለው ብለው እውነት ነው። ይሄ ጥያቄ ያኔ ቢመለስም በየታሪኩ በየጊዜው ግን ይነሳ ነበር። በየጊዜው መንፈስ ቅዱስን ከኃይል ጋር ማጣመር ህልውና መንፈክ ህልውና የለውም አንልም፣ ግን በድርጊታችንና በትምህርታችን ወይም በልምምዳችን ህልውና የመንፈክ ወአሁን መንፈስ ቅዱስ እንቢ እሺ እንደሚፈቅድ ብዙ አነሰውም እኛ ስንጋጋልና ስንናገር መንፈስ ቅዱስ አብሮን ያንን ነገር እንደሚያጸና የሆነ መለኮታዊ ኃይል አርገን ሁሉ እናስብበት ጊዜ አለ። በወንጌላውያን መካከል አንዳንዴ እንደዚህ አይነት ነገሮች አሉ። አለመረዳት ይመስለኛል። አንዱ ጥያቄ ይሄ ነው። መንፈስ ቅዱስ በታሪክ ውስጥ ስቲል አሁንም ኢምፕሊኬሽኑ በታሪክ ውስጥ አካል አለ ወይስ የለውም? አካል አለ ሚል የአባቶች ትምህርት ነው፣ የቤተክርስቲያን ትምህርት ነው። ስለዚህ መንፈስ ቅዱስ እንደ አብ ሁሉ እንደ ወልድ ሁሉ የሚከበር ነው።
የሚከበር ነው ምን ሰማው ነው መጥፎ ለሰለ መጥፎ ጉዳዮች ይወቅሰናል ይቆጣናል ያዝናል እንደገናም በበልካም ነገር ክርስቶስን ስናከብር ቃብሉን ስንታዘዝ የደስታ መንፈስን ይሰጠናል የክርስቶስን መንገድ ያበራልናል ይሄ አካል ያለው ህልውና ያለው ነገር ነው እንደዚህ የሚያደርገው በሁለተኛ ደረጃ ራሱ ግን መንፈስ ቅዱስ አምላክ ነው ወይ ከአምላክ ያነሰ ነው ከአብ ያነሰ ነው ከወልድ ያነሰ ነው ምንድን ይሄ መንፈስ ቅዱስ ደሞ መጽሐፍም አብና ወልድን ክሊርሊ ያሳየናል መንፈስ ቅዱስን ክርስቶስ ከሄደና ቤተክርስቲያን ከተወለደች በኋላ ነው በደንብ ምናየው ይስሙንም በደንብ ፋሚሊየር ምን ሆነው ምንድን ነው ይላል ያውን የአባቶችም ጥያቄ ነበር ዘ ሰርድ ፐርሰን ሶስተኛው የቱ ጋ ነው ይሄን ራሱ መንፈስ ቅዱስ አብርቶልህ መጽሐፍ ቅዱስን በአግባቡ ስታጠና መታገኘው ነው ከአብና ከወልድ እኩል ስሙ ተጠርቶ ታያለህ እኩል የሆነ ነገር ነው ስም ይጠራው ለዚህ አምላክ ነው እንደ አብ ሁሉ እንደ ወልድ ሁሉ አምላክ ነው የሚል የመጽሐፍ ቅዱስ አስተምሮ በመጽሐፍ ቅዱስ ውስጥ ካሉ ነገሮች ወጥቶ ከዛ ትክክለኛ የቤተክርስቲያን አስተምሮ ሁሉ ወጥቷል ግን አሁንም በታሪክ ውስጥ ከአሪዮስ ጀምሮ እስከ ብዙ አሁን በእኛ ዘመን ምን ጆቫ ምናምን መተላቸው ብዙዎቹ የእምነት እንትኖች አምላክ ነው ለማለት ምክንያቱም ሶስተኛ አካል የትሪኒቲን የሚክድ ብዙ ትምህርቶች ስላሉ እንደ ሶስተኛ አካል አይቆጥሩትም በወንጌላውያን ዘንድ እንኳን ይሄ ያለ አይመስለኝም ምክንያቱም አብዛኛውን ሰው መንፈስ ቅዱስ በወንጌላውያንም በኦርቶዶክስም አሴስመንት እንደዚህ ስንሰራ ብዙ እንደዚህ ፖፑላር አይ አምላክ አይደለም አይልም ሁሉም ሰው ይላል ችግሩ ምንድነው አምላክ ነው ይልህና ከኃይል ጋራ ብቻ ያያይዘዋል መንፈስ ቅዱስ አብገስጸን ምን ብለን አባረን ጣላትን ተዋግተን ንሳ ከነገባን በኋላ በልና ምንለው እና ደግሞ ከዛ በኋላ የሆነ ስራ ሰርቶ ደግሞ ሚሄድ አይነት አመለካከቶች አሉ። ትምርቶቻችን ላይ እንደዛ አይልም። ግን ለምምዶቻችን ከዚህ የተፋቱ ናቸው። ለምንድን ነው በትምርቶቻችንና በልምዳችን መካከል ግድል የተፈጠረው? ጋፕ አለ። ጋፑም ለምን ነው የተፈጠረው? አሁን መጀመሪያ ያልከው አንድ የሚያስማማ ነገር ነው። ስለ መንፈስ ቅዱስ ማወቅ ለቤተ ክርስቲያን የተሰጠ ነው። ያ ማለት ለሁሉም አማኝ የተሰጠ ነው። ይሄ ማለት ግን የምንከተለው የዲኖሚኔሽን አመለካከት ተጽዕኖ የለውም ማለት አይደለም። ቅድም አንተ ማስቀምጣዋል ከሌሎቹ ይልቅ ፔንቴኮስታሎቹ የተሻለ እድሉን አግኝተዋል የተሻለም ሰርተውበታል ማለት ተለማምደውታል። ይሄ ማለት ግን ሌሎቹ በዚህ ላይ በአድናቸው ወይም ደግሞ ምንም አስተዋጽኦ የላቸው ምንም አያቁም ብሎ ለመደምደም የሚያስቸግር ነገር አይደለም። ስለዚህ አሁን ስናነሳም ክፍተት ያለ የሚመስለኝ እኔ ግርታ እንዳይፈጥር እኔም እንዳልጫነ ምክንያቱም አሁን እኔ እናንተ የተለያየ ዲኖሚኔሽን አመለካከት አለን። yes እውነት ነው። ግን አንድ የሚያደርገን ግን እውነት አለ። መንፈስ ቅዱስ አምላክነቱን እናምናለን። የመንፈስ ቅዱስን አካል እንዳለው እናምናለን። ስለዚህ መንፈስ ቅዱስ ላይ የተለየ አመለካከት የለንም ማለት ነው። yes በሌላ መልኩ ስለዚህ ይሄ ሆኖ ያለው እውነቱ ለምንድን ነው ከዚህ እውነት በተቃራኒ እንድንሄድ እጃችን ላይ ያለው ዶክትሪን ይሄ ነው ይብዙዎቹ ለምንዱ ላይ ስንመጣ ለምንድነው ችግር የገጠመን? ያ ይሄ እስካሁን የተመራማሪዎች ስራ ነው። በእምነት አንቀጾቻችንና በክርስቲያናዊ ልምምዶቻችን መካከል እንዳንዱ ስምምነት አለው ግን ብዙ ደግሞ ስምምነት የለውም። አገንስ ዳት ይሄዳል ሰው ምርምር ላይ ናቸው አጠቃላይ መልስ የለኝም። ግን መንፈስ ቅዱስን በተመለከተ ያለን የእምነት አንቀጽ ማንኛውም የእምነት አንቀጽ ለተክባራዊ ልምምዶቻችን ተመቻችተው ተቀባብለው የተቀመጡ አይደሉም። ለምሳሌ ትሪኒቲ ስትል በሶስት ሲሆን አንድ በሆነ ሶስት እንዴ ሥሉስ አሐዱ አምላክ በሆነ አምላክ እግዚአብሔር አምናለሁ እንደዚህ አይነት ሴንቴንሶች ናቸው። ምናልባት ያ የእምነት አንቀጻችን ሁለተኛው ላይ አንድ ቦታ አንደኛው ላይ የሚቀርበው ይሄ ነው አምናለሁ። ስለዚህ ይሄ ነገር ምን ለማመደው ነው ማምኖ ብቻ ነው ፌዝ ስቴትመንት ላይ ነው የሚቆየው ወይስ እኔ ህይወት ላይ ወይም የቤተ ክርስቲያን ህይወት ላይ ኢምፕሊኬሽን አለው ይሄ ነገር? ብዙዎቹ ዶክትሪኖቻችን ኢምፕሊኬሽን የላቸውም። እዛው ማመን መንፈስ ቅዱስ ሲባል
ከአብ እኩል የሆነ ከአብ ይወጣ ከወልድም ይወጣ እኛ የምዕራባውያን ስለምንከተል በብዙ ወንጌላውያን ከአብም ከወልድም ወጣን የምንለው ሌሎች ምስራቃውያን ከአብ ብቻ ወጣ ይላሉ። ኤኒዌይ ከአብ ይወጣ ከወልድም ፍጹም ራሱ አምላክ በሆነ ብለን ከሱ ጋር ሴንቴንሶች አሉ። ከኒቅያ ጉባኤ ጀምሮ የእምነት አንቀጽ በሱ ላይ አለ። እሱ ነገር እና ይሄ ነገር ቤተክርስቲያን ሲመጣ ለአንድ አማኝ ምን ማለት ነው? እንዴት ነው ይሄንን በእምነቱ በኑሮ በመልልሱ ሊገልጥ የሚችለው? የሚሉ ነገሮች ተፍታተው አልተቀመጡ። ይሄ የሞደርኒዝም አንዱ ባህሪከ የአሜሪካ ክርስትና ምናምን ይላሉ አንዳንድ ሰዎች። ሁሉን ነገር ሰፍተውት ነው ያመጡት። ተጽፏል ግን ከኛ ጋር አይገናኝም። ማብላላት መቻል አለብን። አሁን ጥሩ ስነመለኮት ቤተክርስቲያን ውስጥ ያሉት ወንድሞችም እህቶችም ተሰብስበው ይሄ ማለት ምን ማለት ነው ለኛ ጋፕ እንዳይፈጠር የሚለውና ምን ለማመደው እኩል እንዲሆን ትንሽ ተስማሚ እንዲሆን ምን እናርግ ተብሎ መታሰብ አለበት። ስለዚህ መንፈስ ቅዱስ ላይ ያሉት የእምነት አንቀጾቻችን መፍታታት አለባቸው ማለት ነው። ለሰዎች ሁሉ ግልጽ እንዲሆን ነብይ ያልናቸው ወይም ሐዋርያ ያልናቸው ወይም ደግሞ በፈውስ ጦታ የሚያገለግሉ ወንድሞች ብቻ የሚገባቸው ምእመኑ ግን ማይገባው አይነት መሆን የለበትም። የእምነት አንቀጽ በልምዶቻችንና በመናምነው መካከል ያለው ክፍተት የክርስቲያናዊ ልምዱን سنቀበል በደም እንግዲህ በእኛ ሀገር ያሉ ቸርቾች አንዳንዶቹ በሚሽነሪ ነው የተተከሉት አንዳንዶቹ ደግሞ ሀገር በቀልን ነው የሚሉት። ይሄ ምንድነው አከራካሪ ቢሆንም ግን እነቱ ይሄ ነው ይሄን እንቀበላለን እንዳለ። እኔ ግን ሳስብ ሁሉም እምነቶች ኢትዮጵያ ውስጥ ሀገር በቀል አይደሉም። ካንዳንድ ባህላዊ እምነቶች ውጪ ያሉት በሙሉ ከውጪ የመጡ ናቸው። ምንም እኔ ሀገር በቀል ነኝ ሌላው ከውጪ ነው የሚባለው ይሄ እንደው የሞኝ ጨዋታ ነው ለኔ ብዙ አይደለም። ሁሉም የቆዩትም ትልልቅ ቤተ እምነቶች ከውጭ መጡ ናቸው ሁሉ የኛንም ጨምሮ። እና ኢትዮጵያ ውስጥ የቆየው በአዳም ልኮና አንዳንድ ከዚህ ጋር የተያዙ እምነቶች ናቸው አገር በቀል የሚባሉት። ስለዚህ ክርስትናም ሌሎችም እምነቶች አይሁድንም እስልምናም ከውጭ ነው የመጣው። ስለዚህ አሁን ወደኛ ስንመጣ ችግር የተፈጠረው ጽፈን በዶክትሪን ደረጃ ያያዝ ነውና ምን ለማመደው ነገር ክፍተቱ سنቀበል በደንብ ነጭና ጥቁር አልተቀመጠም ነው ልትለኝ ይፈልከው? እንደሱ ሳይሆን እንደሱም ነው እንደሱ ያልክ ስለሚያስላል ድምጽ። አዎ አይ ድምጽ ሳይሆን አጠቃላይ ቅኝቱ ወደዛ ስለሄደ ነው ነውም አይደለም አንተ ነው የምትወስነው እኔ ግን እንደዛ ስለተረዳሁት ነው። እንደሱም ነው ግን በደንብ የሚያስከደው በየዘመኑ የዘመኑ ወርልድ ዌይ ንጽረት ዓለም ይለዋወጣል። እሺ አሁን የሞደርን ታይም ፖስት ሞደርን መጣን አይደል ደህ ዘመናዊነት ላይ መጣን። ዘመናዊነት ላይ ነገሮች በአራት ነጥብ እየተዘጉም ይቀርብልናል። ዘመናዊነት እንደ ሴኩላሪዝም ዘመናዊነት ምን ባለበት ዘመን ላይ የእምነት አንቀጻችን ራሱ አራት ነጥብ ከዚህ እንዳታልፍ አይነት ነገሮች ነው። አልቆ ነው የሚመጣው ንጽረት ዓለሙ ያስገድድሃል። እንደዛ ቤተክርስቲያን ምንድነሽ የእምነት አንቀጽን ስጠኝ ዝም ብሎ እንደዚህ እንደፈለክ መሆናችንም የሚል እንትን አለ። ሴንትራሊቲ ፓወር ከአንድ ቦታ ነው የሚወጣውና ሁሉ ነገር ገቨርን ይማረክ መለካ ተለክቶ ተሰብ እንደዚህ ሚሚ እንት ንጽረታለሙ እንደዛ ነው። ከዛ በፊት ባለው ውስጥ እንደ አይነን ነገር የለም። ለምሳሌ ቴይት በነበረበት በፈርስት ሴንቸሪ ወይም እስከ መካከለኛው ክፍለ ዘመን ላይ በነበረበት ዘመን ላይ እምነትህ ምናልባት ጳጳሱ ጋር ሊሆን ይችላል። ጳጳሱ የሚለው ነገር ሁሉ ይታመናል። እንደዚህ አይነት ነገሮች አሉ። ሪፎርሜሽን አንድ ወደ ጋሃድ ያመጣው ምናምናቸው ነገሮች ሁሉ የጋራ እንትን አላቸው የጋራ እውነት አላቸው። እሱ መጽሐፍ ቅዱስ ነውና ሪፎርሜሽን አንዱ ኖ ምናምናቸው ነገሮች አገልግሎት ላይ ያለን ጳጳሱ ጋር አይደለም ያለው ምናምነው ነገር መጽሐፍ ቅዱስ ነው። በእኛ ዘመን የመረዳትም ነገርን የመጠየቅም እና ነገርን የማገናዘብም ነገር የተለየ ነው። ራሱ ፖስት ሞደርን እዚህ አንድ ነገር ስትነግረኝ አሁን አብዛኛውን ቲዮሎጂ ከተመለከተ ከኔ ጋር ምን ያገናኘዋል የሚል ጥያቄ ይነሳል። ካንተ ጋር የሚገናኝበትን ለምሳሌ እግዚአብሔር ፍቅር ነው ብሎ አንድ ሰው ሲናገር ሞደርን ታይም ላይ በቂ ነው እግዚአብሔር ፍቅር ነው አንተ ራስ ጉዳይ ግን እግዚአብሔር ፍቅር ነው ሊልህ ይችላል። በዚህ ዘመን ግን እግዚአብሔር ፍቅር ነው ሲል ካኔ ጋር ይገናኛል
እና ከኔ ጋር ምን እንደሚገናኘው አው ስለወደደ እንደዚህ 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 ያረጋ ካንተ ይሄንን ይሄን ይፈልጋል እግዚአብሔር ፍቅር ነውና ከሱ ጋር መኖር ካለበት ወንድምና ተጥላ ምናም ይባሉ አብሮ መብራሪያ ነገሮች መቀመጥ አለባቸው ነው። ስለዚህ አንዱ ክፍተት የፈጠረው በእኛ ዘመን ሲመጣ የብዙ ወጣቶችን የማግኘት ብዙ ድል ስላለኝ ማለት ነው። እምነት አንቀጹን የሚጠሉት ነው አውትዴትድ ነው ይሉኛል በቀጥታ ዘመኑን አይመጥንም ልክ ነው ኮምነቱ ግን ምንድነው ከኔ ጋር የሚያገናኘው ትሽንክሯል ብሎ ነው የሚያሙት yes አውትዴትድ ነው አፕዴት መደረግ አለበት ኮንቴንቱን አፕዴት አታረጋውም ግን በሚገባን መልኩ ፕራክቲስ ብልናረጋው ህብረት ልናረግበት አንዳንዱን የግድኮ መተግበር የለብንም ግን ህብረት ልናረጋውና ሚኒንጉን ማወቅ በሚችለው መንገድ መሰራት አለበት የሚል አመለካከት ለመናገር ነው ያልከው ምንወት ነው ግን እንደዚህ ተብራርቶ አልተቀመጠም ለማለት ክፍተቱ ተብራርቶ አለመቀመጡ ነው yes ሚለውን እንወሰድ አሁን ከኛ ሀገር ካለው ሁኔታ ጋር ስታየው ከጊዜ ወደ ጊዜ ያመለካከቶች መዛባት አልሰፋም ወይ እየጨመረ አልመጣም ወይ መንፈስ ቅዱስ ላይ ያለው ብዥታ እየጨመረ አልመጣም ወይ ሁሉም የስላሴ አካላቶች ላይ ብዥታ አለ መቼም መጠኑ ነው የሚለያየው አንዳንዶች ላይ ለአንዳንድ ሰዎች ክርስቶስ ላይ ያለው ነገር ብዥታ ይኑ አላቸው ብዙ ጊዜ አብ ላይ ብዥታ ያለ አይመስለኝም ብዙ ጥያቄ አይነሳም ስለዚህ ጥያቄ የሚነሳው መንፈስ ቅዱስና ክርስቶስ ላይ ነው ከተወሰነ ጊዜ ወዲህ ደግሞ መንፈስ ቅዱስ ላይ ያለው ብዥታ ነው እየጨመረ የመጣው መንፈስ ቅዱስ ከመጣበት ዓላማ አንጻር ሊያስፈጽመው ከሚፈልገው ሚሽን አንጻር ቤተክርስቲያን በዛ ልክ ነው ወይ የምትረዳው እንደው አመለካከቶቹን አይተናል ለመንደርደሪያ ይሆኑን አሁን ተጨምር አመለካከት እንዳትነግረኝ የምስራቁን የደቡቡን ሳትል በቀጥታ ያለው ነገር ንገረኝ እስካሁን የነገርከኝ ይበቃል እሱ ያው እንግዲህ እንትን ብትልም መልሶ ከታሪክ ጋር መያያዝ አለበት እነዚህ ነገሮች ከኛ ወደኛ ለመምጣት ቀደም ሳልናገር ያለኩት አንዱ የፔንቲኮስታል ሙቭመንት የ1905 ምናምን ወደዚህ ያለው ሙቭመንት በጣም ፕሮግሬሲቭ ነው እያደገ ነው ያለው ገና በፍጥነት ነው ደሞ ያደገ ያለው ቲዮሎጂው ገና አላለቀ እየተሰራ ነው ለምሳሌ የነሱን ጆርናሎች እያሳደድኩ ነው ማነበው ምን ተፈጠረ ፔንቲኮስታል ስትራሱ የትኛው ፔንቲኮስታል ትባላል ክላሲካሉነ የትኛው ነው ሞደርኑነ ምናም ብዙ አይነት ፔንቲኮስታል እንትኖች አሉ እነሱ አንድ ጆርናል ወይም ለምምድን ትራዲሽን ማድረግ ወይም ደግሞ ለምምድን ትምህርት የማድረግ እንቅስቃሴ ያደረጉ ምሁሮቻቸው በጣም ማከበራቸው መወዳቸው አንዱ እንደውም መጥቶ ነበር አልተካፈልኩም ባቀጣ የገስት መጥቶ ነው ሉትራውያን ነው ግን ሆሊ ስፒሪት ላይ ያለው አመለካከት በጣም የሚገርም በጣም ለዋጭ እንትኑ ማለት ነው የሆነ ከኛ ለምምድ ከቤተክርስቲያን ወይ ከቤተ እምነታችን ወይ ፔንቲኮስታል ተሆናል ፋንዳሜንታል ተሆነ ባፕቲስት ተሆናል ምናምን ከዛ ባለፈ መልኩ መንፈስ ቅዱስን በአምላክነቱ እኒና ፍጥረት ላይ ያለውን አካባቢ ላይ ያለውን ፖለቲካው ላይ ያለውን ሶሳይቲው ላይ ያለውን እንደገናም ቸርች ውስጥ ያለውን ነገር መንፈስ ቅዱስ እንዳምላክነቱ መጠን እንደዚህ እንረዳው እኔ አይ ቲንክ እሱ እንደሷ ነገሮች ብንረዳ ከግጭትም ከፍክፍልም እናመጣለን እኛ ሀገር ስለ መንፈስ ቅዱስ ያለ የተዛባ መልከታዎች ወይ ለምምዶች ልበል አንዳንድ ጊዜ ትምህርት አልሰማም መንፈስ ቅዱስ ሲመጣ ለምምር ነው የተሰብስበን ምን ለማመዳቸው ነገሮች እንደ ለማመድ ደሙን ለነገሮች ውሸት አይደለም የደስታን ቅባታ አይተናልኩ ከሐዘን ወተናል ከስራት ወተናል አንዳንድ አስቸጋሪ ጨለማዎች ለኮ አልፈናልኩ በእግዚአብሔር እርዳታ ሰው እጅ በፍጹም ሊደርስባቸው የማይችላቸው ነገሮችን አልፈናል ይሄንን ክሬዲት ምን ሰጠው ለመንፈስ ቅዱስ ነው ግን ለምናረጋቸው ትምርት ለምናረጋቸው ለምምዶች መጽሐፍ ቅዱሳዊ ትምርትን እንፈራለን ሚያግደን ይመስለናል በግልጽ እኮ ነው እኛ ሀገር በግልጽ ስሙን መጥራት አልችልም በግልጽ እኮ በቀጥታ ከመጽሐፍ ቅዱስ ለስበካችሁ ወይስ ከቀጥታ ከእግዚአብሔር ቃል ወይም ከእግዚአብሔር ትንቢት ላምጣላችሁ ያለ ሰው እኮ አለ በዚህ ዘመን ነው እኔ እናንተ ያለን በዚህ ዘመን ይሄ ቤተክርስቲያን ብለን እናወራው አውዱ ይሄ ነው እሱ እንደው እንደ ምሳሌ ተነሳን እንጂ ብዙ በልቡ እንደዚህ አይነት አለ በየቸርቹ እንደዚህ አይነት ሐሳቦች ታገኛለህ ስለዚህ ትምርት
ትምርት ላይ እንትን አላል ትምርቱን መስማት አልፈልግንም በልምምዳችን ነው መሄድ ይፈልግንም ምታቀው ልሳን ስለዚህ አሁን ስለ መንፈስ ቅዱስ ያለውን ትምርት መጽሐፍ ቅዱስ መሰረት ያደረገውን እውነት እንፈራው ትምርቱ ከልምምዳችን ጋር ያፋታናል የሚል ስጋት አለ ለኔ እንደዛ ነው እንደዛ ነው የምታየው እኔ እንደዛ ነው ስጋቱን በዚህ መንገድ ነው የምትረዳው በቀላሉ ኮራሴንም ሳስብ አዎ ስለምናገረው ልሳን ስለሚናገሩ ልሳን ይሄ ነገር ግን መጽሐፍ ቅዱስ ምን ይላል በፍጹም ለአንድ ደቂቃ መስማት አንፈልግ ስለዚህ እንክርክር ቶሽ ልሳኑ ይሁን በአደባባይ ግን አንናገረው ፖል ይከለከላል ይሄን ነገር በማይክ አንናገረው ይሄ ፖል ይከለከላል ጉባኤ ላይ እናንናገረው በግል እንናገረው ጉባኤ ላይ ምን እናገረው ልሳን ቆንም ኢንተርፕሬት መደረግ አለበት በጣም ሲምፕል ምሳሌ ብቻን ማነሳለ ይሄን ስትል መንፈስን መታዳፍን ተደርጎ ይቆጠራል በመሪዎችም ፌሎ ብራዘር አጠገቡ ባሉ ጓደኞችም እንደዚህ ይታሰባል ጨክነን መጽሐፍ ቅዱስ ሚለንን ነገር ሚያርመንን አርመን ለመመዳችን እኮ መቀጠል ይችላል ለመመዱ እኮ መቀጠል ይችላል ስለዚህ ትምርትን አልፈልግንም እንግዲህ ስለመንፈስ ቅዱስ ትምርት አንፈልግም በአንድ በቀጥታ ያለኝ ወንድም አለ መንፈስ ቅዱስ ተብሎ ትምርት አለ ወይ መንፈስ ቅዱስ እኮ ለመመድ ነው ያለኛል አይ መንፈስ ቅዱስ እኮ የመጣበት ቀደምን በላይ የመጣበት አላማ አለ ክርስቶስ ኢየሱስ ስለ ሁላችንም ኃጢአት መስዋዕት ሆኗል ሞቷል ተነስተዋል ስራው ልክ ነው ሲባል ልክ መሆኑን እግዚአብሔር ከሞታን አስነስቶ በቀኝ አስቀምጦታል ይጨርሳል ይሄ ስራ ለፍጥረት ለሰዎች እንዲሆን ይሄንን ስራ አፕላይ የሚያደርገው ወደ ፍጥረት አፕላይ ፍጥረት ላይ የሚፈጽመው መንፈስ ቅዱስ ነው ለዚህ ነው መንፈስ ቅዱስ ይሄን ስራ ተከትሎ እያንዳንዳችን ልብ የሚለወጠው የሚያትመን አዲስ ልደት የሚሰጠን የፍጥረት አዲስ ልደት በመንፈስ ቅዱስ ነው ከማን ስራ የተነሳ ከመንፈስ ከጌታችን ከኢየሱስ ክርስቶስ የተነሳ እሱ ለኔ ካለው ወስዶ ይነግራቸዋል ወደ እውነት ይመራቸዋል ዓለምን ይወቅሳል ሚላቹ ብዙ ስራዎች አሉ እዚህ መንፈስ ቅዱስ አነቃቃል መንፈስ ቅዱስ በመካከላችን ነበር ካለም ምልክቱ ክርስቶስ ከብሯል ወይ ክርስቶስ ብለን በህሊናችን በጣም አይናችን ጨፈነን ምን ስለው ስል አይደለም ክርስቶስ ቆ ጽድቅ ባለበት ምህረት ባለበት ፍቅር ባለበት ቸርነት ባለበት ምክንያቱም የክርስቶስ በባህሪያቱ ነው የሚገለጠው እነዚህ ነገሮች ሲያብቡ መንፈስ ቅዱስ በመካከላችን ከብሯል እንላለን አሁን መንፈስ ቅዱስ መክበርና መንፈስ ቅዱስ በመካከላችን መገኘት ምልክቶቹ ሌላ ሆኑ ይሄ መጽሐፍ ቅዱሳዊ አይደለም ብዬ እሟገታለሁ በመጽሐፍም ለማስቀመጥ የማቆጥ ነው ይሄን ነው በአገራችን መጽሐፍ ቅዱሳዊ ምስክርነትን አይደለም የፈለግነው ፊሊንጎቻችንን ለምስክርነት የጠራን ወይም ልምምዶቻችን ህልሞቻችን ራዮቻችንን ነው ለኤቪደንስ ያመጣነው ራይም ህልምም እንዳለ አምናለሁ ግን ሰብጀክቲቭ አንተ ታያለ እኔ ላላይ ይችላል ቅድም ጳውሎስን አነሳ ጳውሎስ ይሄን በጉባኤ ያታርጉት ይሄን በጉባኤ ያርጉት ብሎ ድንጋጌ የሚመስል ነገር ይናገራል ብዙ በፔንቴኮስታል ልምምድ ያለው ሰው ጳውሎስን መቃወም አይችልም የጳውሎስ መልእክት የእግዚአብሔር ቃል ነው ብሎ ካመነ በኋላ ወደ ተግባር ሲመጣ ግን ከጳውሎስ ድንጋጌ ይልቅ ልምምዱ ነው የሚያደርገው ለምንድን ነው ከእግዚአብሔር ቃል ይልቅ ልምምዱ የተጫነ ለምንድን ነው የብዙ ክርስቲያኖች ጥያቄ ነው መሆን ያለበት የፔንቴኮስታል ሳይድ ብቻ ያለው ሳይሆን የብዙ ክርስቲያኖች ጥያቄ ነው ግን ፔንቴኮስታል ጋር እነዚህ ነገሮች ይበዛሉ በተለይ ጉባኤ ላይ በጣም ደመቅ ያደርጋሉ በጣም የሰውን እንትንም ያገኛሉ ኢሞሽንም ምንም በደንብ ያገኛሉ እነዚህ ነገሮች ማለት ነው ስለዚህ ልምምዶቻችን ኢየሱስ ያህል ነው ይሆንብን በጣም ፍሪኩዌንትሊ ስለምናረጋቸው እግዚአብሔር በዛ መንገድ የሚገኝ መስሎናል ወይም ደግሞ አንድ የሆነ የጸሎት መልስ ካገኘን እሱ ነገር ተደጋግሞ እንዲሆን ከመፈለግም አኳያ ሊሆን ይችላል ግን አብዛኞቻችን ልምድ ሆኖብናል ኃይለኛ ልምድ ሆኖብናል የእግዚአብሔር ቃል ጥናት ማይፈታው ልምድ ሆኖብናል ለዚህ የዚህ ጊዜ ቆም ብሎ ማሰብ ይፈልጋል መጸለይ ይፈልጋል ይሄ ነገር ምንድነው ብሎ መወያየት ያስፈልጋል የእነዚህ ነገሮች ለመግራት የጳውሎስ ድንጋጌዎች ብቻ ሳይሆን ዮሐንስም እንደዚህ አይነት እንትኖች አሉት ለምሳሌ ከቅዱሱ ቅባት ተቀበላቸዋል እንደዚህ ሚላቸው ነው እግዚአብሔር መንፈስና የዓለምን መንፈስ ምን ለይበት ሚላቸው እንትኖች አሉ መርሆች አሉ እነዚህ መርሆች ወደ ተግባራዊ እንዲሆኑ
ለምምዶቻችንን እንዲገዙ ኑሯችንን ምለልሳችንን እንዲገዙ መወያየት ማጥናት በጣም ያስፈልጋል። አደነኳቸው ያሉት የፔንቴኮስታል ጆርናል ሰሪዎች ቀደም ይያልኩ በደንብ ያላብራራሁት ነገር ለምምዶቻችን ራሱ ከእግዚአብሔር ቃል ጋር የተፋቱ እንዳይሆኑ ትምርት ይኖራቸው ከዚህ ትምርት ጋር የሚያያዝ ነው ትምርት ይሄ ለምምድ በዚህ ትምርት ይደገፋል ይሄ ለምምድ በዚህ ይሄ እንደዚህ አይነቱ የእግዚአብሔር ቃል ያጸነዋል የሚል እንትኖች እየሰሩ ነው ምናልባት የዛ ጊዜ ይሁን አላቅ ግን ኢትዮጵያ ውስጥ እንዳልከው ነው ከእግዚአብሔር ቃል ይልቅ እግዚአብሔርን ቃል ከመስማት ይልቅ መሮዎችን ከማድረግ ይልቅ ወዲያው የሚመጣብን ልብምር ነው እነዚህ ደግሞ ክፉ ሱሶች ናቸው ብዬ አስባለሁ እንደው እዚህ ጋር እንደው ሳልጠይቅህ እንዳላልፍ ብዬ ነው እግዚአብሔር መንፈስ ቅዱስ እግዚአብሔር ስል እንዳንቸገር አሁን ዛሬ ያወራን ያለው ስለ እግዚአብሔር መንፈስ ቅዱስ ስለ እግዚአብሔር መንፈስ ቅዱስ አስራች ምን ይወዳል የፖል በቀጥታ ከለዚህ መልስ አለው ማለት የሥርዓት አምላክ ነው እግዚአብሔር ጉባኤው ስላሉ ሁከቶች ነው እንደዛ የሚል የሥርዓት አምላክ ነው ይላል ደስታን መግለጥ አንድ ነገር ነው አሌክስ እንደ ባህላችን አሁን አንድ ኢትዮጵያዊ ጋር መጣ አሜሪካዊ በጣም ስሜታቸውን ይቆጣጣራሉ እነሱ የሎጂክ ሰዎች የሪዝን ሰዎች ናቸው ራሽናላይዝ ያደርጋሉ ነገር ይሄ ስሜት ከዚህ አቅጣጫ የተነሳ ነው ምናም ሚሉት ማብራሪያ አላቸው ማብራሪያውን ስሰማ ራሱ ስሜት ይጠፋል በነሱ እኛ ደግሞ አፍሪካንስ እንደዛ አይደለንም ኢሞሽን አለን ምስራቃውያን አብዛኛው ምስራቃውያን እንደዛ ይባል አፍሪካውያን አብዛኛው ከኢሞሽን ጋር ይያዛል አምልኳችንም ከኢሞሽን ጋር ምንም ክፋት የለውም ይሄ ነገር ግን ስርዓት ሊኖረው ይገባል መደማመጥ ለሰዎች ለውጭ ላሉ ሰዎች ስሜታቸውን ለማይገዙ ሰዎች ምሳሌዎች ልንሆን ይገባል ደስታችን መግለጥ አንድ ነገር እኔ አሁን በምን መጠን መሆን ያለበት ለምሳሌ አንድ ጉባኤ ላይ ሲሄድ በጉባኤው ውስጥ ያለው እንቅስቃሴ አጠቃላይ ነገር ከእግዚአብሔር ቃል አኳያ ማስተረቅ ያከተኛል ለምምዱና እንቅስቃሴው አጠቃላይ ነገር ናይት ክለብ ይመስለኛል ደፍሬ ነው የምናገረው ምክንያቱም ይሄ ፕሮግራም መሪዎች የሚያዩት ፕሮግራም ስለሆነ እኔ መተሸት ካለብኝ ትችቱን ለመቀበል ለመስተካከል ፍቃደኛ ነኝ ለመመለስም ፍቃደኛ ነኝ እውነት ለመናገር የምቸገርበት ነገር ነው ማነሳው እዚህ ማይክ ይዤ እዚህ በየሳምንቱ ማወራው ቁጭ ብዬ የማስበውን ነገር የማሰላስለውን ነገር ችግር ነው ብዬ የማስበውን ነገር መፍትሄ ነው ብዬ የማስበውን ነገር ነው ስለዚህ እኔ ቸገራለሁኝ እኔ እግዚአብሔር መጮሃችንም አላመጮሃችንም በሱ ዘንድ ብዙ አስቸጋሪ ላይሆን ይችላል እሱ መለኮት ነው እኔ ግን ቸገራለሁ እንደ ሰው ምንድን ነው እግዚአብሔር መንፈስ ቅዱስን በዚህ ልክ አምጥተ ነው ልክ የሚደሰተው ዳንኪራው ሲሞቅ አርገን ማሰባችን ከመንፈስ ቅዱስ ሚሽንና ተግባር ጋራ እንዴት ነው የሚታረቀው ነው የኔ የቸገረኝ ይታረቃል ወይ ከዚህ ጋር በፍጹም አይታረቅም ነው ማለት አይታረቅም ግን ስለ ኢትዮጵያ ወንጌላውያን ቤተክርስቲያን ስናወራ ምንድነው የኔ ስጋት ጀነራላይዝ እንዳናረግ አስባለሁ በስርዓትኮ መርተው ያሳዩን ሰዎች አቃሉ እኔኮ 90 መጀመሪያ አካባቢ ነው አዲስ አበባ የገባሁት እና ሙሎንጌል ሄጄ ይሄ ነገር ልካርለም እንደዚህ ስራ ሲሰጥ አቃሉ ከመድረክ ይሄ ቀጠናው ለት ትዝለኝ ያው ፎርስ ምን በባለበት እዛ ጊዜ በጣም የሚገርም ቀዳሜ አሁንም ይኖር አይኖር አላቅም ብዙ የቸርች ፕሮግራም ስላለኝ ወደዛ ልሄድም ግን እንዲህ አይነት ስርዓቶች ጎተራ የፔንቴኮስታል ቸርቾች እንደናሙና ማንሳቴ ነው በእንዳቅቢቴ እኛም ቤተክርስቲያን ለምሳሌ መንፈስ ቅዱስ ስጦታዎች አለ ብላ ታምናለች የአምናኤል ባፕቲስት እንደዛ ነው ግን ስርዓት ተታስይዛለች ሹማግሌዎች ወይም የቤተክርስቲያን መሪዎች መተው እንደዚህ አይነት አጉል የሆነ ለየት የሚል ትኩረት የሚስፍ ባይዘው ወይ መንፈስ ቅዱስ ነካኝም በል በስሜቱም በምንም ይሁን ብቻ አጠቃላይ ከተሰበሰብንበት አላማ የእግዚአብሔርን ቃል ለማዳመጥና ምክር ለመስማት የመጣንበትን ትኩረት ዋናውን ትኩረት ተረስቶ ሌላ ትኩረት ሳቢ ነገር ሲሆን ይገስጹ ነበር እና
አሁን ምን አሁን ያንተ ያነሳው እኔ የኔም ትልቅ ችግር የሁሉም የወንጌላን ቸርች ችግር ነው በያላም ነው ይሄ ችግር ያለው ኢመርጅ ተጠስለ ተጠናም ነው ኢመርጂንግ ቸርቾች ናቸው አዳዲስ የሚመጡት ኖ ኖ አሁን አሁን እንደሱ ብለን ማለት አንችልም ኦሬዲ መነሻቸውን ሊየነገሩ ከዛ በኋላ ምን መጣ መሰለ ያገልጋይ መዋዋስ መጣ የድንበራጣ የቸርቾች ድንበራጡ የኛ ቸርች ኢመርጂንግ ቸርች ውስጥ የቤተክርስቲያን ባለራይና መስራች የሚባለው ሰው ልትጋብስ ተፈልጋለች ለምን ህዝቡ እንደው ተደነዘዘ እንደው ይሄን ነገር እንዲያረግ ብሎ ያገልጋይ መዋዋስ መጣ መጀመሪያ ላይ እነሱ በውጪ እነዚህ የጀመሩት እንትን እንዳይነስ ስርዓት የሌለሽ ነገሮች በራይና በአገልጋዩ ድሪም የሚመሩ ሰዎች ሆነዋል ለምን ሁላችን በጉባኤ በልሳን መናገር አለብን እንደዚህ በለው ጮህት አንድ ጊዜ በጣም እንጮሃለን ምናምን አይነ የሚባሉ ነገሮችን መጀመሪያ ከአብያተ ክርስቲያናት ምናምን ውጭ እኮ ይባሉት ኢመርጂንግ ቸርችንግ ነው ያያናቸው ኢመርጂንግ ቸርች ውስጥ የሚያድጉ ፕሮሚሲንግ የሆኑ አገልጋዮችም ሆኑ መሪዎቹ ወደ መጡበት ቤተ ክርስቲያን ለምሳሌ በጸሎት ፕሮግራም ይሁን በሁድ ፕሮግራም ይመጣሉ መድረክ መጋራ ጀመርን መድረክ ስንጋራ እንደ አይነ ነገሮች በደንብ ይወጡ ጀመር አሁን መካኒስ ብትሄድ ባፕቲስት ብትሄድ የትም ብትሄድ እነዚህ ነገሮች ኮመን ሆነዋል እሱን ልነግር ፈልጌ ነው ስለዚህ ይሄን የተፋታው ነገር እንዳለ አስበን የሆነ ቦታ መቆም እንዳለብን ማመን መቻል አለብን መወያየት መቻል አለብን ይሄ ልክ አይደለም ትልቅ ሰዎች አንድ ኢንሲደንት ልንገር ትልቅ ሰዎች እኛ ጋር አንድ ጊዜ እንትኑ አዲስ ተገዛ ሳውንድ ሲስተም ተገዛና እነሱ ደግሞ ከፊት እንደሚቀመጡት ዩዥዋሊ እና በጣም ይጮሃል እና አላወቀንም እኛ እንትኑ ሳውንድ ሲስተሙ በቃ ጥሩ አዲስ ድምጽ አመጣው አይነት ነገር ጉባኤው ውስጥ ምናን በሚል ደስታ ላይ ነን በጣም እንደዛ አይነት ነገር ላይ ነን ግን እነሱ ከመሃል ወጥተው እንትዚ ምለኝ አሁን ስማቸው መጥራት ይከብደኛል ግን እንትናሉ እኔ እኮ ተገኝ ፓራሲታሞል እየዋጥኩ ነው መቀመጠው እኛ እግዚአብሔር ጎበኘን እግዚአብሔር ዳሰሰን እግዚአብሔር በሚል ስሜት ውስጥ ነው ያለነው እነዚህን ረጋ ብሎ የሚያስብ ረጋ ብሎ የሚገመግም በእግዚአብሔር ቃል መንፈስ አጥፊ ለሃል ሰው በርግጥ በእግዚአብሔር ቃል የሚገመግም ሰዎች ያስፈልጉናል ወደዚህ ነገር ነው መመለስ ያለብን አሁን የጉባኤያችን ስቅኝት መታሰብ የለበትም ወይ ለምሳሌ እኔ ወጣት በነበርኩበት ጊዜ እኔን ጉባኤ ውስጥ አረጋግቶ ማስቀመጥ ራሱን የቻለ የጸጋ ስጦታ ይጠይቅ ነበር ምክንያቱም በጣም ብዙ ወንበር ከወንበር ማግዳሚ ወንበር ሰብራል ሰብር ያለውና ምክንያቱም ወጣትነቴ በፊዚካል ብቻ ሳይሆን ገና በመንፈስም በእግዚአብሔር ቤት ውስጥ በእግዚአብሔር ቤትም ገና አዲስ ነኝ እንዴት እንደሚደረግ እንዴት እንደሚሆን አላቅም እኔ አሁን የሰዎችን ስሜት መነካት ስለማልረዳ አይደለም እንደ አንዳንዱን በእድሜ ያልፈነዋል አንዳንዱን በመንፈሳዊ ልጅ በነበረም ጊዜ ያልፈነዋል ግን ቅድም እንዳልከው ጉባኤዎች ግን ባለቤት ነበራቸው ኖ በቃቹ የሚሉ ያስ ሊታገሱን ይሞክራሉ የተወሰነ ጊዜ ድረስ ከዛ በኋላ ግን በቃቹ ይሉን ነበር እኛም እሱን እንደክፋት አንወስደው እሁድ ሄደ በተረጋጋ መንገድ ቃል እግዚአብሔርን ሰምተ መስማት ማትችልበት ደረጃ ላይ ነው የደረስነው የወጣቶች ፕሮግራም መምሰል ያለበት ወጣቶቹን ነው እሱን መጽሐፍ ቅዱስ መሰረት ባደረገ መንገድ እኔ አሁን እነሱ ቢጮሁ ነገ እንዴ ይጮሁ ዘመናቸው እንዳያልቅ መንገድ ማሳየት ያስፈልጋል እንጂ በራሱ ችግር ላይ ሆነ ይችላል በእድሜ ሊፈታ ይችላል በእድሜ ሊፈታ ይችላል አንዳንዱ ችግር በብስለት የሸመገልነውም ሰዎች በእድሜ አሁንም ጩኸት ውስጥ ነን አይ ቲንክ ይሄ በጣም አስቸጋሪ ነገር ነው እስኪ እንደ ወደ ሌላ ነገር ልውሰድ እኔ ብዙ ተናገርኩ ይቅርታ አድማጮች እናንተንም ይቅርታ ልጠይቅ ወይስ ተገኝን ብቻ ልጠይቅ ብዬ ነበር አንተን ተገኝን ጠይቅ ያለሁ ባለፈው አንድ ወዳጄ በጣም አትናገር ከሆነ ብቻህን ፕሮግራም ስራ ብሎኛል ግን ይሄ ፕሮግራም የእንግዳ ብቻ ፕሮግራም አይደለም
የውይይት ፕሮግራም ነው። ኢንተርቪው አይደለም። አይደለም አይደለም። yes ሜቶዱ ነው ይሄ የፕሮግራሙ መንገድ ነው እንጂ ጉዳዩ ኢንተርቪው አይደለም። እና አድማጮች በዚህ እንዲረዱት ብዬ ነው። አሁን ቤተክርስቲያን በታሪክ ውስጥ ያላትን ነገር ለማየት ሞክረናል። ከወቅታዊ የኛ ለምዶችንም እንደዚህ በተወሰነ መንገድ አይተናልና በሀገራችን አሁን ያለው እንቅስቃሴ በተለምዶ ሪቫይቫል የምንለው ነው ብለህ ታምናለህ? በመጀመሪያ አዎ ወይም አይደለም እንድትል ትጠበቃለህ። ከዛ ማስረጃን ታቀርባለህ። ሪቫይቫል በወንጌላውያን ዘንድ በአማኞች ዘንድ ዲፊኒሽኑ መነቃቃት ነው። የመንፈስ ቅዱስ መነቃቃት ከሚሽን ጋር ይያያዛል፣ ወንጌል ከመስበክ ጋር ይያያዛል፣ ወይም ደግሞ በመከራ ከመጽናት ጋር ይያያዛል። አይለኛ መንግስታዊ ወይ ማህበረሰባዊ ስደት ሲነሳ መንፈስ ቅዱስ በግልጽ ከመንችለው ከጠበቀ ነው ከለመር ነው ባሻገር በጉባኤያችን ይፈሳል። የዛ ጊዜ እንጸናለን። ለኦፖዚሽን ለተቃውሞ ቦልድ እንሆናለን። ምንናገረውን ይሰጠናል። በነገስታት ዘንድ እግዚአብሔር ሞገሰቱን እንናገር። እስራ በስራት ውስጥ እንጸናለን። እነዚህ ለእንደዚህ አይነት አቅም ነው የሚመጣው ሪቫይቫል። ሪቫይቫል ሁሉ ጊዜ ኦፖዚሽን ባለበት ጊዜ ነው። እንደገናም ደግሞ ሪቫይቫል ወንጌል ከመስበክ ጋር አይደርሳል። አንሪች ፒፕሎች ካሉ አንዳንድ ጊዜ ከተማ ውስጥም ቢሆን አንሪች ፒፕል የለም ማለት አንችልም። ከተማ የዋጠው ራሱ ዝም ብሎ ብዙ ሰው አለ። እነዚህን ሰዎች ምን ደርስበት አቅም ሪቫይቫል ከእንደዚህ ጋር ነው የሚያያዘው በታሪክ ውስጥ ማለት ነው። አንደኛ ወንጌልን ከመስበክ ጋር ይያያዛል። ሪቫይቫል ተነሳ ስንል እንጠብቃለን። እኛም ለምሳሌ አዝበሪ የሚባል ቅርብ ጊዜ እንደዚህ አይነት ሪቫይቫል ተነሳ ምናምን ተባለ። እኔ ጠብቅ ነበር፣ ምክንያቱም ጨለምተኛ አይደለሁም። ቢነሳ ደስ ይለኛል። ምክንያቱም ብዙ ተግዳሮት አለን። አሁን ሴኩላሪዝሙ አለ፣ ውጭ ያለው ፍልስፍና አለ፣ ይሄ ማህበረሰባዊ ቀውሶች አሉ። ብዙ አይነት አንናቹራል ተፈጥሮ ያለውን ነገሮች ተፈጥሮ እየሆኑ እየመጡ ነው። ይሄ ምናልባት መንፈስ ቅዱስ ይሄንን ነገር ሊያጠራልን ሊያሻግረን ወይም ደግሞ ምናልፍበትንም ጥበብ ሊሰጠን። እንደዚህ አይነት ነገሮች እኮ ይነሳሉ። ከየትም ይሁን ተጠብቃል። ውጭ ስለሆነ ብዙ ተስፋ አረጉ። እኛ ጋርም ቢሆን እንደዚህ ሊሆን ይችላል። አሁን ግን ያሉትን ሰዎችን ስታይ እንደዚህ አይነት ባህሪ የላቸው። ይህንን ከዚህ የተነሳ ነው አይደለም ያልኩት። ሁለቱንም ታሪካዊ መስፈርቶቻችንን አያሟሉ እነዚህ ነገሮች። ስለዚህ ታዲያ ሪቫይቫል የምንለው ምንድን ነው? በአንተ እይታ፣ በአንተ ጥናት፣ በአንተ ዳሰሳ ምንድን ነው? ኢትዮጵያ ውስጥ እኮ ሆኗል። አሁን ጆት ዳውን እናደርገዋለን። ሪቫይቫል ሆኗል። ለምሳሌ የመንግስት ለውጥ የነበረበት ጊዜ በደርግ ሲወጣ የዛ ጊዜ ቤተ ክርስቲያን ከአቅሟ በላይ ነበረ። 1993 አካባቢ ያለው 83 ምና ባሉ ጊዜዎች ታይተ እንደሆን ያለምንም ምስክርነት ሰው እኮ ግልብጥ ብሎ ይመጣ ነበር። እግዚአብሔር መንፈስ ከአማኞቹ ቁጥር በላይ ይሰራ ነበረ ማለት ነው። ድምጻችንን ያወጣንም የወንጌል ድምጽ ይወጣ ነበር። ሰዎች አማራጭ አጥተው ቤተ ክርስቲያንን ወደ እንደ መጠለያ እንደ እግዚአብሔር ቤት ብሎ ይመጡ ነበር። በእርግጥም ደግሞ ያገኙ ነበረ። ምንም አላጡ። ብዙ ቴዎሎጂያን በሌለበት፣ ብዙ አስተማሪ በሌለበት፣ ብዙ የመጽሐፍ ቅዱስ ምርምር በሌለበት ቤተ ክርስቲያን ብዙ ሰዎችን አቅፋለች። ችግሩ እንደውም የሱም የራሱ ችግር አለው። ያን ሁሉ ህዝብ ሚያቀፍ ነገር ተደራጅተን አልጠበቅንም ነበር ይላሉ። አሁን በጥናቴ ያየሁት ተደራጅተን አልጠበቅንም። ፍለድ የሆነ ነገር ነው የመጣብን። ሊደርሺፑ አላሰበም፣ ይሄን አልጠበቀም። ሊደርሺፑ አልጠበቀም። አገልጋዮችን አላሰናዳም፣ አላስታጠቀም። የደቀ መዛሙርት ትምህርት፣ የደህንነት ትምህርት እኮ ገና ሰዎች ከመጡ በኋላ ነው አንዳንዱ የተሰራው። ፈረንጆቹ እንኳን ያስቀመጡትን ነገር በእኛ ቸርች ኮንቴክስት ነው እንትን አላልንም፣ አውዳዊ አላረግንም። ሰው በሚገባው ነገር አልተደረገም ነበር። ሰዎች ሲመጡ ሪቫይቫል ነበረ። እንደዚህ እኮ ነቢይ የእግዚአብሔር ሰው ሐዋርያ ምናምን የሚባል ሰው በሌለበት አንድ አማኝ እኮ አጋንንት ሲያስወጣ፣ በሽታ ሲፈውስ፣ እጁን ጭኖ ይህም በአይኔ ያየሁት የእግዚአብሔርን ኃይል አንዱ ማልክ ነው። በአይኔ ስላየው የእግዚአብሔር መንፈስ ከእውቅናችን ውጪ፣ ከታይትላችን ውጪ፣ ከእኛ ታይትል ውጪ ሲሰራ አይተናል። ሪቫይቫል ካልን ምስክር፣ የቅርብ ጊዜ ምስክር እነዚህ ማዝ 90 ቤት ድረስ እነዚህ ነገሮች አሉ። ያለመጠንቀቅን ቅድም እንዳልኩ የሊደርሺፑ የመጋቢዎች ያለመጠንቀቅ የስተት ትምህርትም አብሮ በደንብ እንትን አደረገ እንጂ አሁን ያለው ነገር የዚህ የስተት ትምህርት ፍሬ እንጂ ሪቫይቫል አይደለም። ወንጌል ዲሚኒሽ ደሆነ ወንጌል ተሰደበ። ወንጌል ምንድን ነው አሁን? ወንጌል እኮ ቁስ ማግኛ ነው።
ወንጌል እኮ ሰው በህይወቱ በከኋላ ታሪኩ ያጣው ነገር መካሻ ነው የሆነው። ወንጌል ምድራዊ ሆኗል። ምድራዊ ነገር ጋር ይለያያል የእግዚአብሔር መንግስት ይያልኩ ሳይሆን ጽድቅ መኖር አለበት። ጽድቅ መኖር የእግዚአብሔር ስም መከበር አለበት። የእግዚአብሔር ስም አይሰደብም። ሪቫይቫል ባለበት የእግዚአብሔር ስም ይከብራል። መንፈስ ቅዱስ ተሞሉ ይላል። እግዚአብሔርንም አከበሩ ሚል ቃል አውሮታል ሁሉ ጊዜ። ስለዚህ በተገኝ ሙልጌታ እይታ ሪቫይቫል ሲኖር በምድር ላይ ፈራሃ እግዚአብሔር ይነግሳል የሚለውን ሀሳብ መውሰድ እንችላለን። በጣም ቢያንስ በአማኙ ዘንድ ፈሪሃ እግዚአብሔር ይኖራል። ግን ከአማኝ አልፎ በሌሎችም ዘንድ ተጽዕኖ ያደርጋል። አዎ፣ ሆኖም አይተናል በእኛ በኢትዮጵያ ቤተ እኔ በእኔ ዘመን ማለት ነው የአባቶቼን ዘመን የደርግ ዘመን ውስጥ መከራ የተቀበሉትን አይደለም፣ በእኔ ዘመን እንኳን ይህንን አይቻለሁ ማለት ነው። ለመፍትሄ ትፈልጋል። ይሄ የጥናታችን ውጤት አይደለም። ይሄ በጣም ብዙ የመጸለያችን ውጤት አይደለም። እግዚአብሔር መንፈስ ፈሶ ነበር፣ ምድሪቱን ለማደስ መጥቶ ነበር ሄደ ምናምን እያልኩ አይደለም። ግን ስርዓት የለንም መሪዎች ብትል አገልጋዩ ብትል ራሱ የአማኙ ላይፍ የተቃኝበት ነገር ይህን ነገር ሚይዝ ነገር የለንም ማለት ነው። አሁን ሪቫይቫል ሄደ ባንልም ግን እንደ አንድ ነገር አነሳ መቼስ ነገር ያነሳዋላል የሚባለው ያ ወደ ቤተ ክርስቲያን ቅጥር ስንገባ ከቤተ ክርስቲያን ቅጥርም ወደ መሰብሰቢያ አዳራሽ ስንገባ ማንም ሳይነካን ሳይጎተጉተን አይኖቻችን በእንባ ተሞልተው የእግዚአብሔርን ፍቅር ብቻ እያሰቡ የሚያነቡ ጉባኤ ውስጥ በጣም ብሶ ታያለ። ምን እንደነካቸው አያውቁም። የእግዚአብሔር ህልውና የሚዳሰስ እስኪመስል ድረስ ምድሪቱ ላይ ነበረ። አሁን እኔ ቅድም ያነሳውልህና እግዚአብሔር ዳንኪራ ይወዳል ወይ የሚል ጥያቄ የጠየቅኩህ ቃሉ ከብዶና ጎርብጦ ከሆነ ይቅርታ፣ ግን እንዳለ እንዲሰሙ ትፈልጋለሁ ወገኖቼ። አሁን በዛ መልክ እግዚአብሔርን መንፈስ ቅዱስ የስላሴ አካል የሆነውን አንዱን ለማስደሰት የሚደረገው ጥረት ነው የተጋጨብኝ። እኔ ለአንተ ጥያቄውን ያመጣሁት በዚህ ርዕሰ ጉዳይ ላይ እያጠናና እየጻፍክ ስለሆነ ነው። ስለዚህ ሪቫይቫል ካልሆነ አሁን ያለው እንቅስቃሴ ምንድን ነው ታዲያ? አንተ እኔ ከአንድ ወዳጅ ያለውን ሀሳብም ጋር አልጉን መጀመሪያ ስሜት ነው ላሉ ያልተገሩ ስሜቶች ናቸው። አንድ ወዳጅ ግን የክፉ መንፈስም ነው ይላል። እስከዛ ድረስ ሄዳ አንዳንድ ቦታ እንደዛ የዚህን ያህል ጋር አለው። የእግዚአብሔር መንፈስ ቃሉ ባይመጥነውም ጨዋ ነው፣ የስርዓት አምላክ ነው እንዳልከው። ኃጢአትን ይወቅሳል። ኃጢአት የሆነ ድርጊት ብቻ አይደለም። አሁን ኃጢአት ከውድቀት ማንነት ነው የመጣ ነው። ሁሉ ጊዜ ያጥበናል፣ ያጠራናል። ክርስቶስን እስክንመስል የሚረዳን ያንን ጉዞ ያስጀመረን ያንን ጉዞ የሚያስቀጥለን ያንን ጉዞ ወደ ኮምፕሌሽን የሚያመጣልን መንፈስ ቅዱስ ነው። መንፈስ ቅዱስ ከእኛ ጋር እስካለ ድረስ እንደዚህ ነው የሚለው። ኃጢአት አላደረግኩም ብትል ተዋሻለ። ኃጢአት አላውቅም ኃጢአት የለብኝም ብትልም ትራስን ታስታል። ሌሎ አንደኛው ዮሐንስ ልም ምንድን ነው ታዲያ? የልጁ ኢየሱስ ክርስቶስ ደም ከኃጢአት ያነጻል። ከኃጢአት በኃጢአታችን ብንናዘዝ ከአመፃም ሊያነጻን ኃጢአታችን ይቅር ሊለን የታመኑ ጻድቅ ነው ይለናል። ይሄ የፌሎሺፕ መርህ ነው። መንፈስ ቅዱስ እዚህ ላይ ሚናው ትልቅ ነው። ሰዎች ኃጢአት በማይወቀሱበት ስለ ውድቀት በማይወቀሱበት ልክ ነው። አሁን በእኛ ዘመን የኃጢአት ወቀሳ የቪዲዮ እንትን መቀባበል ሆኗል። ቪዲዮ አለኝ ቀርጫ አለው ይዣ አለው ምናምን ሆኗል። ኖ ከዚህ ባለፈ ይሄ ዝም ብሎ ሴኩላር እንትን ነው። መንፈስ ቅዱስ ወቀሳው ከዚህ ያልፋል። ሊያስታርቀ ነው። ቅድም በቀላሉ ያልከው ትኩስ እንባ ያመጣልሃል፣ ትጸጸታለህ፣ ወደ እግዚአብሔር ትመለሳለህ። ላልቅስ እኮ ብልሃል ለምታለቅሰው ዛሴት የመንፈስ ቅዱስ ስራ ኢቭን ኃጢአት ሰርቻለሁ አልሰራህም ብልሃል ለምታለቅሰው። ለምንድን ለምታለቅስ ራሱ አታውቅም፣ ግን ታለቅሳለህ። የስ መንፈስ ቅዱስ ነው ይህንን የሚሰራው ነው ምለ ከዚ ያሳስበሃል ማንነትህንም ነው ምለ አንድ ሰው አለ። አሁን ያለፈ ነው የቀደመ ሰው ነው፣ ቻርልስ ፊኒ ይባላል። ሪቫይቫል ሲባል ምናነሳው ሰው ነው። ሌክቸሮች አሉት፣ ወደ 40 ሌክቸሮች አሉት። ሌክቸር ኦን ሪቫይቫል የሚል
ለእንትኖች ሴክቶች አሉ። እነሱ ነገሮች ነበሩ ድሮ በቃ በጣም ስለመከታተል እነዚህ ነገሮች በጣም አነበ ነበር። እሱ ምን ይላል ሪቫይቫል ሲመጣ ይላል የእንትን ቋንቋን ያማኞች ቋንቋን ሲመጣ ሲሄድ ምናምን ስንል በተግባር መንፈስ ቅዱስ እየመጣ ይሄዳል ማለት ይያልኩ አይደለም። ሪቫይቫል የሚባለው ግን ስፔሻል ጉብኝት ሲመጣ ከትኩስም ባይ ጀምራል ይላል። ከትኩስም ባይ ጀምራል። ትኩስም ባ የሚያቃጥልም ባ ካይን ምን ማለት ነው? ከውስጥ የሆነ ነገር ፈንቅሎ ይወጣል ይወጣል ማለት ነው። እንደዚህን አታይባችሁ ለዚህ ነው ሌላ መንፈስ ነው ሲሉ ሊሆን ይችላል ምለው ግን አብዛኛው ስሜት እንደሆነ ምክንያቱም ኃጢአት ሰው ስለ ኃጢአት አይወቀስም ስለ ዘረፋ አይወቀስም ስለሚሞት በሱ ምክንያት በአገልግሎቱ ምክንያት በመንፈስ ቅዱስ ስም ባለው አገልግሎት ምክንያት በሽተኞች ሲሞቱ መድኃኒት አስጥለው ሲገሉ ወደ ሞት ሲመሯቸው ለዛም ደግሞ ሰውም ተፈውሷል ብሎ ሞቶ ተፈውሷል የተባለውን ነገር ከንትን ሳያወርዱስ ታውን በቲቪ እያሳዩ እንዲህ አይነት ሪቫይቫል መንፈስ ቅዱስን የሚያሰደብ ነው። ይሄ ሪቫይቫል መባሉ ራሱ ሪቫይቫል ነው ብሎ የሚያበረታቷቸው ሰዎች አሉ። በጣም ነው የሚገርመው። ይሄ መንፈስ ቅዱስን እንደመሳደብ ነው። የዚህ ነው እኔ ይሄ ነገር ሪቫይቫል አይደለም ምክንያቱም ከባህሪያት እኔ በእኔ ስሜት ብቻ በእኔ መጽሐፍ ቅዱስ እውቀት ብቻ አይደለም ይህን የምመዝነው ወደ ታሪክም አያለው እንደዚህ ነው ወይ በእርግጥ 1905 ፈሰሰ አዙዛ ስትሪት ለፈሰሰ የተባለው ምን ነበረ ኮንግሪጌሽን ያደርግ ነበር የመንፈስ ቅዱስ መፍሰስ ሲባል ምንድን ነበር ሰዎች ከሩቅ መጥተው ይናዘዙ ነበር ያለቅሱ ነበር እና ደግሞ ወዲያው ደግሞ ሚሽን ነው የታያቸው ዓለምን መድረስ ነው የታያቸው ታሪካዊ ማስረጃው ይሄ 1905ቱ ነው ወደ ኋላም ብንሄድ እንደነ ነገሮች በአዋራቱ ዘንድቆ መንፈስ ቅዱስ ደጋግሞ ይወርድባቸው ነበር አጥምቋቸዋል ደጋግሞ ይወርድባቸው ነበር ቦልድነስ ይሰጣቸዋል ሰዎች ይወቀሱ ነበር እንዲህ አይነት ነገሮችን ስለማላይበት ነው እንጂ ዝም ብሎ የፐርሰናል ጉዳይ አይደለም ማለት ነው። አሁን ሪቫይቫል አሁን ያለው እንቅስቃሴ ግድፈቶችን እያየን ነው ችግሮችን እያየን ነው ከታሪክ አንፃር ደግሞ ሪቫይቫል ሲመጣ ምን እንደሚሆን እያየን ነው በእኛ ሀገርም ደግሞ በኔና ባንተ እድሜ የነበረውን ሪቫይቫልም ወደ ኋላ ሄደን የዛሬ 20 አመት የዛሬ 30 አመት የነበረው ልምምድ ኢትዮጵያ አሁን እኔ እናንተ አገልግሎት በጀመርንበት በ80ዎቹ yes መጀመሪያ እስከ 90ዎቹ 90-92 ድረስ ያንቅስቃሴ ነበር በጣም በከፍተኛ ደረጃ ብዙ ሰው ወደ ሚሽን ለአገልግሎት ይሄደበት ራሳችን ለሚሽነሪነት አሳልፈን የሰጠንበት yes ያለ በቂ ዝግጅት ከአካባቢ ርቀ ኦልሞስት ኢትዮጵያ ውስጥ ቢሆንም ቋንቋ ዘለል ስለ አንተ የምትናገረው ኦሮምኛ ከሆነ አፋርኛ ወደሚናገሩ ትግርኛ ወደሚናገሩት ነው በዛን ጊዜ ሚሽነሪነት እንሄድ የነበረ ይሄ የሪቫይቫል ውጤት ነው በጣም ዛሬ ሱ አይደለም ያለው ድንበር ዘለል የሆነ የሚሽነሪነት ስራ ሳይሆን በዋና ከተማዋና በትልልቅ ከተሞች መሰረት ያደረገ አላማው ወንጌል ሳይሆን አንዳንድ ቦታ ላይ ወንጀል የሚበዛበት እንቅስቃሴ ስለሆነ ነው ሂስ ለማድረግ የደፈር ነው ሌላ አላማ የለንም በዚህ መንፈስ እንድትረዱን እንጠይቃለን ውይይቱ ስለሚቀጥል ሐሳባችሁን ግን በሐሳብ መስጫ ሳጥን ላይ ብታስቀምጡልን የኔ ኢሜል አለ በኢሜል በቀጥታ ብትልኩ በሚነሱ ሐሳቦችን አስተያየቶች ላይ መልስ እንሰጣለን ተጨማሪ አገልጋዮችና ባለሙያዎች ይዘን መጣለን የመንፈስ ቅዱስ ጉዳይ የሁላችንም ጉዳይ ነው የቤተክርስቲያን ጉዳይ ነው yes የአማኞች ሁሉ ጉዳይ ነው የሆኑ ሰዎች የሚቀበሉት የሆኑ ሰዎች የማይቀበሉት አይደለም መንፈስ ቅዱስን አለመቀበል የእግዚአብሔርን ስላሴ አለመቀበል በደንብ አስምረን ነው የምንነጋገረው ያ ከልምምድ ማንጻር ደግሞኛ የልምምዱ አካል ነን እኔ ጴንጤ ነኝ ማለት ስለዚህ እርሰ ጉዳይ ሳነሳ እንግዳ አይደለሁም ለማለት ፈልጌ ነው
አለውበት አለውበት ከኔ ጀምሮ መታረም አለብን ወደ ቃሉ ነው መመለስ ያለብን ከቃሉ ባፈነገጥን ቁጥር ልምምዳችን ይዞን ነው የሚጠፋው ብዙ አይጠቅመንም የሚለው ቢያዝ ደስ ይለኛል እንደው ይሆነን ቡድን ይሆነን እንቅስቃሴ ይሆነን ግለሰብ አይደለም አይተን ፕሮግራም መሰራው የክርስቶስን አካል ለመጠበቅ የክርስቶስን አካል ለማነጽ የክርስቶስን አካል ለመገንባት የክርስቶስን አካል ከውድቀት ለመታደግ ነው በየሳምንቱ በራሳችን ሪሶርስ በራሳችን ሁለንተናችንን መስዋዕት አድርገን ይሄን ነገር እናደርገው እና ቅዱሳን አገልጋዮች ቤተክርስቲያን ይሄን ቢረዱ አስፈላጊ ስለሆነ ነው አጽንኦት ሰርች የምናገረው እስኪ እንደው ወደ መጨረሻው ሐሳብ ልምጣና የትንቢት አገልግሎት እና ተግዳሮቶቹ እንዲሁም ጠቀሜታውና ድሎቹ እንዴት ታየዋል እኔ እንደ በጥሩ ማሳሰቢያ ወንድማየ ማሳሰቢያ በሰጠው ላይ ትንሽ ጨምሬ ይሄን ነገር ልናገር እሺ ፔንቲኮስታል እንደ ተገፋ ምናምን ማሰብ ኢትዮጵያ ውስጥ አንችልም እንደዚህ የሚያስቡ ሰዎች አሉ። ይሁን ማምኑ ሰዎች እያጠቁት ነው የሚሉ አንዳንድ ትልልቅ ምንላቸው ሰዎችም ሲያወሩ ሰማለሁ። አልገባኝም እስኪ በደንብ አፍታታ ወይም ለሁላችንም ግልጽ ማለት የፔንቲኮስታል እንቅስቃሴ እየተገፋ ነው ተገፍቷል አሁን እነዚህ የሚቃወሙ ሰዎች አሉ። ፔንቲኮስታል አሁን ማይኖሪቲ አይደለም ግናው ማረጋጋት ያለብን ፔንቲኮስታል ማለት ኢቫንጀሊካል ነው ወይ ይሄንን ያምናሉ ወይ ሰዎች እኔ ነው ብዬን ማስቡ ነው ስል በኔ ጥናት ልኬት ብቻ አይደለም የራሳቸውን ቲዮሎጂያን ሰዎች ለዚህ ነው ጆርናላቸውን በደንብ አነባሉ ምክንያቱም መጉደል አልችልም የእግዚአብሔር መንፈስን ስጽፍ ዝም ብሎ የኢንሳይድ ምናን ብቻ አይደለም የነባሩን ዝም ብሎ የእምነት አንቀጽን ማስፈራር አይፈልጉ ልምዶቹንም ያንተም ብቻ ጋዛፍኮ ባፕቲስት ነው የሚሆነው አዎ የፋንዳሜንታል ነው ከባፕቲስትም ፋንዳሜንታል የኛ ባፕቲስት እንኳን ፔንቲኮስታል ናት እዚህ ጆርናሎች ነው ያለው አብዛኛዎቹ በተለይ አሁን የአሜሪካ ያለው የኢሲያ ሰው አሞጽ የሚባለው አሞጽ ያንግ የሚባለው እንትን በጣም ሙር ነው ፒኤችዲ ምናምን የሆነ ሰው ነው እና እሱ የፔንቲኮስታል ሳይድ እኛ ኢቫንጀሊካል ነን የተሐድሶ ቁጣይ ነን ይላል የነ ማርቲን ሉተር ተሐድሶ ቁጣይ ነን ኦፍ ኮርስ ነን ሁለተኛ ጉብኝት እግዚአብሔር ባለም ላይ አመጣ ነው ምንለው ያ የመጀመሪያው ለማስቀጠል የመጣን እንጂ አዎ ከጎን የበቀልን አይደለን አዲስ አይደለን ስለዚህ የተሐድሶን ዑነት ታጸናላችሁ ወይ ኦፍ ኮርስ ከናንተ በላይ ተሐድሶኛ እናጸናለን መንፈስ ቅዱስ ኃይል አቅም ስጦታዎቹን እንዲተገበሩ አርገን ተሐድሶ ዑነቶች ላይ ተሐድሶ ከሌላው ሃይማኖት ወይም ማርቲን ሉተር ወይም የሪፎርሜሽን ታይም ምንድነው ለየት ያደረገው የእግዚአብሔር ቃል ባለ ስልጣንነትን ማክበሩ ነው በዋናነት የእግዚአብሔር ቃል ባለ ስልጣን ነው ፖፖ አይደለም ፓስተሩ አይደለም ቄሱ አይደለም ወይም አንድ የሃይማኖት ሲኖድ አይደለም እነዚህ ሁሉ በእግዚአብሔር ቃል ይፈተሻሉ ለእምነታችንና እምነታችን ለሚያዙን ልምምዶች ባለ ስልጣኑ ኦኬ ልክ ነው ልክ አይደለም የሚለን መጽሐፍ ቅዱስ ነው ይሄ ነው አርግመንት ምትለው ነገር ልክ ነው ማለት ነው ልምምዶቻችን በዚህ ነገር መገራት አለባቸው በእግዚአብሔር ቃል ከእግዚአብሔር ቃል ስር መሆን አለባቸው የእግዚአብሔር ቃል ትክክለኛ ልምምድን አይጫንም አያጠፋም የእግዚአብሔር ቃል መንፈስ ቅዱስን አያጠፋም መንፈስ ቅዱስ ነው የእግዚአብሔርን ቃል ያዝንተን ያለው ችግሩ የእግዚአብሔርን ቃል ስተ መንፈስ ቅዱስ በቀጥታ እኔ የሰጠኝን ከዚህ ከተጻፈው ቃል ጋር እኩል ስናረገው ወይም የበላይ ስናረገው ነው ስለዚህ ማንኛውም ልምምድ ለሽማግሌዎች ለመሪዎች ይተገዛል ስጦታ አይ ዛሬ ትንቢት አንፈልግም ያሬ ቁጭ ብለን የእግዚአብሔር ቃል መዋየት እንፈልጋለን ቢሉ መሪዎች ናቸው የሚበልጡት ይሄ የክርስትና አካሄድ ነው ስለዚህ ለፈነዳ ነው ምን ነው ቢል ኖ ዛሬ እንደዚህ ነው የምናረገው ምክንያቱም ማህበር ነው ያዝ ነው አሁን የግልን እንትን አይደለም እንትን ምንለው የማህበር እየታነጸበት ነው ትንቢት የሚያስፈልገናል አዎ የእግዚአብሔር ቃል ያስፈልገናል አዎ ጸሎት ያስፈልገናል አዎ ወርሺፕ ያስፈልገናል እነዚህ ሁሉ በስርዓት ባላቸው መንገድ በእግዚአብሔር ቃል ስልጣን ስር ሊተገበሩ ይገባል የትንቢት አገልግሎት ተግዳሮትና መልካሙ ነገር ጥሩ ነገር ምንድነው አለን ጥሩ ነገር እኔ አመንኩም አላመንኩም ሐዋርያው ጳውሎስ ስላዘዘን ነው የእግዚአብሔር ሐዋርያ ነው የክርስቶስ ሐዋርያ ነው
መጽሐፍ ቅዱስን የአዲስ ኪዳን ጽሑፎችን አብዛኞቹን የጻፈ ሐዋርያ ነው። ኢንስፓየርድ የሆነ ነው። መንፈስ ቅዱስ አሳስቦት ነው የጻፈው ብዬ አምናለሁ። ስለዚህ ትንቢትን አትናቁ ይላል። ትንቢት ግን ማጥናት ይፈልጋል። ትንቢትን አትናቁ የሚባሉ የመጀመሪያ አማኞች ተደራሲዎች ምን እየተባሉ ነው? ትንቢት እንዴት ነበር? እንደው ዝም ብሎ ጉባኤውን ሁሉ አይን አስጨፍኖ አንድ ሰው ቆሞ ዝም ብሎ አንተ እንዲታየኛል የሚሉት ያኔ እሱንም ሴታፕ እኮ አብሮ ማጥናት ያስፈልጋል። እንደዚህ ነው የሚሉት ወይስ ትንቢት ምንድን ነው? ትንቢት ምናልባት ከዝግጅታችን በላይ የሆነ ትምህርትም ነው። አንዳንድ ጊዜ ከዝግጅታችን በላይ ከዝግጅታችን ከፍ ያለ ተክሳጽም ነው። ሰው መጥቶ ይናገራል። አስተማሪዎች አንድ ጊዜ ትንቢት ነው የሚናገሩት። በቲቺንግ ነው የሚነገሩ የሚቀርበው፣ በስብከት ነው የሚቀርቡ። የኃይል ንግግሮች ሆነው ያም ሆነ ንግግር ነው ነገር እየው ምንረዳው አሀ ለዚህ ጉዳይ እግዚአብሔር እየወቀሰን ነው የሚሉ ነው። ይህ ትንቢት ዝም ብሎ ድንገት ሁላችንም ጸጥ ብለን አይናችንን ጨፍን ሁላችሁም ተብሎ የሚመጣ ነገር አደረግ ነው። አሁን ይሄ በጣም ከካልቸራል ሃይማኖቶች ጋር በጣም ይያያዛል። የሆነ ሰው ተደብቆ በጋረጃ ውስጥ የሆነ ነገር ይናገራል። እኛ አሚን ከማለት ውጪ ሶርሱን አይጠየቅም። ምክንያቱም የሆነ አማልክት ወይም ወቃቢ ነው ምናም ተብሎ ከዛ ስለሚመጣ ዝም ብሎ ስፈርቶ ነው የሚቀበለው። አሁን እንደዚህ አይነት ነገሮች እየተካሄዱ ነው። ትንቢት አንዱ የሚያስፈራው ነገር ለሌላ መንፈስ እያጋለጠ ነው ያሁን ያለው እንጂ ትንቢት መጽሐፍ ቅዱሳዊ ትንቢት መጽሐፍ ቅዱስ ሐዋርያት ያዘዘን ይጠቅማቸዋል። ትንቢትን በብርቱ ፈልጉ ያለውን ነገር አለመቀበል እንዴት ይችላል? ግን ይህንን እንደዚህ ያው መጽሐፍ ቅዱስ ውስጥ ያሉት የብሉይ ኪዳን ነቢያት ትንቢት ሲናገሩ እኔ የቱ ጋ ነው አፕሪሺየት ያደረጉት? ሰውን ሁልጊዜ ጨለምተኛ ይሆኑ እያልኩ አይደለም፣ ግን ምን ደግሞ ደስ የሚያሰኝ ነገር አለ በስብስባችን? ኃጢአት ምንትን ማን እናዘዝበት፣ ውድቀትን ፕሮግራም እንሰራበት፣ ብዙ ማጭበርበርን እንደ እውቀትና እንደ ብልጠት እንደ ቴክኒክ ወደ ቢዲያ የምናመጣበት ጉባኤ ላይ እንዴት ነው እግዚአብሔር ይባርካቸዋል ብለን የምንናገረው? ከብሉይ ኪዳን ነቢያት ምንድን ነው የምንማረው? እስራኤልን የኪዳን ህዝብ መቅደሱ በመካከሉ ያለውን ነቢያት ያሉት ካህናት ያሉት ነገስታት ያሉት እግዚአብሔር ያደራቸው እግዚአብሔር የሰጣቸው ባህል ያላቸውን ህዝቦች ነቢያቱ አንድ ቀን በደግ ነገር ነግሯል። ምክንያቱም ሁል ጊዜ ልብህ ሚስት ህዝብ ነ ወደ ኪዳን ተመለስ ነው። ተክሳሳቸው ለማጥፋት አይደለም ለመመለስ ነው። ወደ ኪዳኑ እንደገና ወደ መስመር ግባ ነው። ወደ መስመር ግባ ነው። ቀድም እንደ ቀልም እያወራ ነው ነበር። ወደ መስመር ግባ ብለው በለስላሳ ነገር አለ የሚናገሩት፣ ጠንካራ ነገር፣ ጠንካራ ምሳሌ፣ ጠንካራ ወቀሳ እያቀርባሉ። ያ ብሉይ ኪዳን ነው። ግን ብሉይ ኪዳኑ የእግዚአብሔር መንፈስ የአዲስ ኪዳኑ ተለውጧል? አልተለወጠም። መንገዳችንን ይወቅሳል። ወደ ክርስቶስ ማጥ የክርስቶስ መንገድ ይሄ ነው፣ የምህረት መንገድ ነው፣ የእርቅ መንገድ ነው፣ ኃጢአት የመናዘዝ መንገድ ነው የሚሉ ትንቢቶች እኮ ቢመጡ አገራዊ ትንቢቶችም ቢመጡልን እሰየው። ቤተ ክርስቲያን እኮ እውነት ነቢያዊ ድምፅ ናት እኮ ለየትኛውም አገር ለየትኛውም መንግስት ነቢይ ናት። አንዱ ተልኳም የትንቢታዊ ድምፅ መሆን ነው። ትንቢታዊ ድምፅ ነው። እንዲህ አይነት አካሄዶች እንዲህ አይነት ችግሮች ያስከትላሉ። ስለዚህ ቢዌር ንቃ ብላ መንገድ ታሳያለች። ቤተ ክርስቲያን በዚህ ታግዛለች፣ ትጸልያለች ማለት ነው። አሁን ያለውን ትንቢት ከዚህ ጋር የቱ ጋር ነው የምንደምረው? አንድ ነገር ግርታ እንዳይፈጥር ማንሳት ፈልጌ ነው። ትቀጥላለህ። አሁን ዛሬ የተነጋገርን ያለ ነው ትንቢት የሚለውን ነው። የእውቀት ቃል ስጦታን አይደለም፣ ሌሎች መገለጥ አይደለም፣ እነሱን አይደለም ዛሬ እያነሳን ያለ። እነሱ ሌላ ርዕስ ናቸው፣ በሌላ አውድ ነው እነሱ የሚታዩት። ዛሬ አሁን በተለምዶ ትንቢት ብለን በጥቅሉ ስለምንጠራው እና በየመድረኮቻችን ትንቢት ተብሎ ስለሚጠራው ነገር ነው እያነሳን ያለ ነው። የእውቀት ቃልና የመገለጥ ሌሎች ነገሮች በሌላ ርዕሰ ጉዳይ የምንዳስሳቸው ናቸው እና ብዙ ጊዜ አድማጮች ይህን ነገር ከዛ ጋር ከሌሎቹ ጋር ደርበው እንዳያዩት ማሳሰቢያ ለመስጠት ነው። አሁን እየተነጋገርን ያለ ነው ትንቢት ነው። ሌሎች ስጦታዎችን በሌላ ጊዜ ነው የምናያቸው። ምናልባት የጸጋ ስጦታዎች ብለን በሰፊው ልንሄድበት እንችላለን። ትንቢትንም እዛ አብረን ልናነሳ እንችላለን። ዛሬ ግን ከጸጋ ስጦታዎች ውስጥ ትንቢት የሚለውን ቃል ነው ለብቻው እያየን ያለ ነው እና ልክ ነው።
አሁን ምንድነው በእኛ አገር አዲስ መንቀሳቀሴ ኦፊሻሊ ተቀበሉ ይኖሩ አይኖሩ እኔ ያሉ ይመስለኛል አንዳንድ ቸርች በቸርች ደረጃ ማለት ነው የአዲሱ ሐዋርያትና ነቢያት እንቅስቃሴ የሚባለው አለ እነዚህ ነገሮች አሁን የሚሾሙ ሰዎች ሐዋርያ ተብለው የሚሾሙ ሰዎች ወይም ነቢያት የሚባሉ ሰዎች ከአፌ ቃል ጋራ እግዚአብሔር መንፈስ ይሰራል የሚል እምነት ጠንካራ እምነት ስላላቸው ሚናገሩት በጎ ቃል እንደሚሰራ ሚናገሩት እርግማን እንደሚሰራ ስለሚያስቡ ትንቢት አውጣብኝ ይላል ትንቢት የሚባል ነገር አለ ስለዚህ ሰዎቹ ከእግዚአብሔር መንፈስ ጋራ እኩል ናቸው ስልጣናቸው ምክንያቱም ሲናገሩ እግዚአብሔር መንፈስ ልጅ ተናግሯል ነው የሚያደርግ ያንን ነገር አርገው ነው የሚያስቡት እንደ አይነት እንቅስቃሴዎች ውጭ አሉ ኤካርት ምናምን ብዙ ሰዎች አሉ በአገራችን ውስጥ በዚህ ነገር የሚታወቁ ስለዚህ እንደዚህ አይነት እንትኖች ወደ ትንንሾቹም እየመጣ ነው ወደ የቸርቹ ውስጥ እየመጣ ነው አንድ አገልጋይ አንድ ወጣት በእግዚአብሔር መንፈስ ተነቃቅቻለሁ ይሄ ስጦታ አለኝ ሲል ወዲያ ወደ አይምሮም ይመጣው እንደ ትምርት የሚያዘው ሚናገረውን ነገር እግዚአብሔር ያፍን ቃል አጸናለሁ ብሏል ብሎ ይናገራል ያፍን ቃል አጸናለሁ ብሎ ትንቢት ይናገራል ትንቢት ያው ትንቢት ብለን እናስብ ለ ያውን እንደ ትንቢት አወጣብኝ ይምሎ ንግድ ይባረክ ስራ ይከናወን እግዚአብሔር ሞገስ ይስጥ በመትገባበት ቦታ ሁሉ እንደዚህ ይሁንልህ ጥሩ ናቸው ይሄ እኮ እናትህም አባትህም ቢመርቁ ይሆናል ይሄኛው ነገር በርጎ ካረክ ለነስ ለአባትና ለእናት ግን እግዚአብሔርን መንፈስ ወደዚህ ነገር ማውረድ በጣም ከላል አሁን መስራ ቤትም ሄደ ሞገስ ምናምን ታገኙ ሌላ ተፎካካሪ ቆአለ በሌላ በእንተ የሚበልጥ በዚህ ይሁን የእግዚአብሔር መንፈስ የሆነ ያስቀድማል ምናምን የሚል ሐሳብ አለ ይሄ ሁሉ አሁን ካለው የትንቢት አመለካከት ይመጣል ወደ መጽሐፍ ቅዱስ ትንቢት ከመጣን ግን በስኪል በጥበብ በእውቀት የምትበልጣውን ሰው ትበልጣዋለ በመንፈስ ያም ከነ አገልጋዩ ከእንትን ካለ ያው አንተም አስጨብጠ ሰውየው ይናገራል ሄደ ለውድድር ብቅፍ ትሆናለ የሚል ሐሳብ አለ ይሄ እናንተ ወይም ሌሎች ከክርስቲያን ጋር ስናወራ በቀላሉ ልናየው እንችላለን ግን አንዳንድ ጊዜ ውጪም እኮ ያለ ሰው አለ የሆነ ቀባ ቅዱስ ምናምን ተቀባብቶ ሄዶ ሰውየው የሚጠይቅ ሰውየው ፈዞ ምናምን የሆነ ነገር ታረጋለ እንደዚህ አይነት ስርዓቶች ቀስ ይያሉ ወደ እንትን እየመጡ በትንቢስም ማለት ነው በትንቢስም ይሄ ማለት ቀደም ያልከው እኔ ማጸናለሁ የእግዚአብሔር መንፈስ በቤተክርስቲያን ውስጥ አንዱ ደግሞ መሰመር ያለበት በህብረት ለቤተክርስቲያን ስጦታ ሰጥቷል ለግል ስጦታ ያዚህ ሰጠው የለም መጽሐፍ ቅዱስ ላይ ይሄ በጣም አንደኛው አርጊመንታቲቭ ሆኖ በኢትዮጵያ ቤተክርስቲያን ላይ ለናነሳው የሚገባል ሰው ለምን ትንቢት ስጦታ አለኝ ብሎ ከቸርች እንደሚወጣ ቸርች መክፈት ነው የሚያምረው ትንቢት ካለ ከተሰጠም የቸርች ነው በቸርች ውስጥ ነው የምንሆን እና የእግዚአብሔር መንፈስ ስጦታውን ስለሰጠ ይሰራል መግቢያ ላይ አወርተነ ስንት ጨለማ አልፈናል ስንት እንቆቅልሽ ተፈቷል ይህ ህዝብ ስንት በሳይንስ በምን ያልተሞከሩ ነገሮች ተፈቷል ምናምንት የሆኑ ቀላል ሆነዋል በእግዚአብሔር መንፈስ ተሰርቷል ይሄንን አይደለም እየተናገረን ያለ ነው ማለት ነው ግን ትንቢትን አሁን በእኛ ዘመን ተለይቶ ወጥቷል ትንቢት ኦቶሪቴቲቭ ሆኗል ኦቶሪቴቲቭ የሚናገረው ሰው ባለስልጣን ነው ቤተክርስቲያን በሐዋርያት መመራት አለባት ቤተክርስቲያን በነቢያት መመራት አለበት የሚል ዓለም አቀፍ እንቅስቃሴ ነው ናር ይባላል እሱ ነገሮች ወደ ሀገራችን እየገቡ ነው ለዚህ እነሱ ሰዎች የሚናገሩት ነገር በትዳር ላይ በንግድ ላይ በምን የሚናገሩት ትንቢት ይሰራል ተብሎ ይታመናል ህዝቡም ያምናቸዋል ህዝቡ እንዲያምን በደንብ ከስር በደንብ አስተምሮታል ሐዋርያውን እንዴት መስማት እንዳለብህ አገልጋዩን እንዴት መገዛት እንዳለብህ አገልጋይ ስትገዛ ለእግዚአብሔር እንደተገዛ በደንብ ወለል ተጽሮ ስለዚህ አገልጋዩ የሚናገረው ነገር ሁሉ ይሆንብኛል ብሎ የሚያምን ምእመን ተፈጥሯል ይህንን ነው ትንቢት ልካር መጽሐፍ ቅዱስ አይደለም ምንለው ይሄ ማለት ግን በመሪዎችና በመመናን መካከለ ያለው መጽሐፍ ቅዱሳዊ የሆነ መከባበር ይልቅንስ በእግዚአብሔር ቃል የሚያገለግሏችሁን ቀደምታችሁን አክብሩም የሚል አለ yes አው ከዚህኛው መርህ ያልተጣረሰ ይያልከን ነው አው እነዛኮ ናቹራል ናቸው እነዛኮ አባቶቻችን ናቸው ወይ ወንድሞቻችን ናቸው በዲስታንት አገልጋይ ነው ሐዋርያ ነው በወራ እንደ መታየው መታገኘው መጨበጠው ሰው ምን ማለት ነው ይሄ ይኮ መሪ አይደለም ይኮ እየሰለጠነ ነው ሰው ምእመኑ ላይ እየሰለጠነ ነው መጋቢዎቻችን እኮ አገልጋዮቻችን ነው ለኛ ነፍሳቸውን የሚሰጡ ረኞቻችን ናቸው
ምበላው መብላት አለበት መጠጣው መጠጣት አለበት መልብሰው መልበስ አለበት ምናልባ ከኔ ማስቀድሜ የነፍሴ እግዚአብሔር ለነፍሴ እረኛ አርጎ ያቆመው ሰው ነው ብዬ ከኔ አስበልጬም ላደርግለት ይገባል እረኛ ዴይሊ ላይፍን ልጆችህን ትምርት ቤትን ወርድ ቤት እየከፈልክ ነው እንዴት ነው ጤናህን ሚልህም ነውኮ በእንደ ይሄ አሁን ዘመኑ ቴክኖሎጂ አለ የሆነ ካሜራ ተገጥሞ ለሆነ ቦታ ዝም ብሎ የሚከታተል አይደለም ይው በጸሎት እየተከታተልኩ ነው በመንፈስ የሚባል ነገር ይል ኑሮ ምናን በደም መከታተል ሰዎች ነን እዚህ ምድር ላይ ምንታይ ነን ልጆች አለ ሚስት አለን ኑሮ አለን ችግር በደስታ ምናን ያለ ነገር ነው እነዚህ ነገሮች ሁሉ የሚካፈሉ ቆ አገልግሎቶቻችን አሉ ልናከብራቸው ይገባል ልንነቃቸው አይገባም እነዚህን ሰዎች ማለት ነፍሳችን ላይ የሚሰለጥኑትን ሰዎች ግን ልንታገሳቸው አይገባም እግዚአብሔር ነው ሰው ለብስ ላይ መሰልጠን የሚችለው እሱን ነው ለመናገር የፈለኩት በመጨረሻ ይሄን ብለው የምትለው የማጠቃለያ ሐሳብ ወይ ምክር ሐሳብ ካለ እኔም ተመልካቾች የሚሰሙዋልና ባክህ በጣም አመሰግናለሁ ብዙ ተናገረናል ብዙ አው ተዋይተናል የእግዚአብሔር መንፈስን የሚለውን ነገር ሪሰርች ቤዝድ የሆኑ መጻሕፍት ጽፍ ብዙ ክፍተቶች አይቻሉ ብዙ ክፍተቶች አይቻሉ በተለይ የፔንቲኮስታል ኦፊሻል ፔንቲኮስታል ቸርቾች ለሆኑ ወንድሞቼ ብዙዎቹን ወዳጆቼ ናቸው እነሱ ጋራ ያለን ክፍተት ምንድነው ራሱ ስለ ፔንቲኮስታል ነገሮች ጽሑፎች ቢነበቡ ምንድነው የፔንቲኮስታል ባህሪው በመግቢያ ላይ ተባብለናል አገር በቀል ብሎ ነገር እኔም አላምንም ምክንያቱም ተያዥ ነው እንዴ እኛ ጋር ቢጀመርም ብቻ ይሄኛ ጋር የጀመረው ነገር ሌላም ቦታ አለ ስለዚህ ብዙ ልምድ ልውውጥ ቢኖር ዲያሎጎች ቢቶናችን ቀስ ያለ ደም ስራችን ሳይገታተሉ ውይይቶችን ቢከፍቱ እንደዚህ ይላሉ ስለዚህ ፔንቲኮስታል ጥሩ ሳይድ አለው ሙቭመንቱ ማለት ነው እሱን ጥሩ ሳይድ ወደ እንዲጎለምት ማለት ከማህበሮቻችን አልፎ የሶሳይቲ ላይ ማህበረሰቡ ላይ ኢምፓክት የሚፈጠር እንዲሆን ዲያሎጎች በጣም ያስፈልጋል ለዛ ኦፕን ቢዩንቢ እንዲሆኑ በጣም መከራለሁ እግዚአብሔር ይባርካችሁ አድማጭ ተመልካቾቻችን እይታ አዳዲስ ሐሳቦችን በየሳምንቱ ወራንተ ይዞ መምጣቱን ቀጥሏል ዛሬ በእግዚአብሔር መንፈስ ቅዱስ ላይ ጽናትን መሰረት አድርጎ መጽሐፍን እየጻፈልን ካለ ወንድማችን ጋር ስለ መንፈስ ቅዱስና አሰራሮቹ ከትንቢት ጋር ስለተያያዙና በታሪክ ውስጥ መንፈስ ቅዱስን በተመለከተ ስላሉት የተዛቡ ነገሮች አንስተን ተነጋግረናል። ብዙ ቁም ነገሮችን አንስተናል ነገር ግን በጊዜ ምክንያት ሁሉንም ማንሳት አልቻልንም። ከተገይ ጋር በሚቀጥለው ወይላ ጊዜ መጽሐፉ ከወጣ በኋላ መጽሐፉን በሰፊው ይዘን በእጃችን ስለ እግዚአብሔር መንፈስ ቅዱስ ብዙ እንነጋገራለን ምክንያቱም ወንድማችን ያነሳው ርዕሰ ጉዳይ በቤተ ክርስቲያን ወሳኝ የሆነ ርዕሰ ጉዳይ ነው ዛሬ ብዙ ግራ መጋባቶች አሉ ነገሩን ከአውዱ አውጥቶ ነገሩን በተለየ መንገድ ማየት አለና ወደ ትክክለኛውና ወደ መጽሐፉ እንድንመለስ ሊያደርገን የሚችል ሐሳብ ስለሆነ በዚህ ሐሳብ ላይ አሁንም ውይይታችንን እንቀጥላለን ፔንቴኮስታል እንቅስቃሴ በኢትዮጵያ ውስጥ ትልቅ እንቅስቃሴ ነው ሌሎችም እንቅስቃሴዎች አሉ እነሱንም እናከብራለን ነገር ግን በኢትዮጵያ ቤተክርስቲያን አሁን ባለው ሁኔታ ላይ የፔንቴኮስታል እንቅስቃሴ አለመቀበልም ሆነ ተጽኖውን መካድ የማንችልበት ደረጃ ላይ ደርሰናል ስለዚህ ማድረግ ያለብን ምንድነው እንዴት ይታረም እንዴት ይታረቅ እንዴት ችግሮች ይፈቱ የሚሉትን በቀጣይም ከሌሎች እንግዶች ጋር ወደ እናንተ ይዤ መምጣት እንቀጥላለሁ ዛሬ ነበረን ውይይት በዚህ ተጠናቀቃል ውይይታችን እንድትመለከቱት አስተያየት እንድትጽፉ በሐሳብ መስጫ ላይ እንድታስቀምጡ ኢሜል እንድታደርጉ ሼር እንድታደርጉ እና የፕሮግራማችን ቤተሰብ እንድትሆኑ አሁንም አሳስባለሁ ይህ እይታ ነው ሻሎም